እግዚአብሔር ስሙ ይባረክ እንግዲህ ዛሬ ኦን ንደ ኦፍ ስለማላደርግ የድምፅ መቆራረጥ ችግር አይኖርም ደስ ይላል ወንጌላዊ ድሮ እንግዲህ ወንጌላዊ ገብሮ ነበረ ምንል ፒኤችዲን በምንድን የሰራሀው ዶክተር ገብሩ እኔ በቲዮሎጂ ነው የሰራሁት ምን ኤሪያ ላይ ነበረ ፎከስ ነው ሚሲዮሎጂ ሚስቲዮሎጂ ማለት ያው ወንጌልን ለሰዎች ወንጌልን ምክንያቱም እኔ በልቤ ውስጥ ቀድሮ ጀምሮ ጌታ ሲለውጠን ጀምሮ ማንኛውም ነገር ወደ ወንጌል ነው የምወስደው መንፈስ ቅዱስም ቢሆን ወደ ወንጌል ማንኛውም ነገር ወደ ወንጌል እና ከዛ የተነሳ ወንጌል ስርጭት ነው ደስ የሚለኝ እና ወንጌል ሲሰራ ሰዎች ኢየሱስ ክርስቶስ እንደግል አዳኛቸውእና መድኃኒታቸው አድርገው ሲድኑ እና ደግሞ በየአገራቱ ደግሞ ሱ እንደዛው ነበረ ወንጌል አሰራጭ አለው ቤተክርስቲያን ተክላለሁ ከዛ ሊደሮች አሰለጥናለሁ ከዛ በኋላ እንደዛ ነበረ እና ያው ነው እንደዛው ነው ከዛ በኋላ ይቀጥለው እግዚአብሔር ስሙ ዘላለም ብሮክ ይሆን አሜን አሜን አንድ የማስታውሰው ወደ ርዕሳችን ከመግባታችን በፊት እርግጠኛ አይደለውም አንተ ልታስተካክለኝ ትችላለህ አንድ የሰማውት ታሪክ አለና በአንድ ጊዜ ሀረር ይመስለኛል ወይ ድሬዶ አንተ በዛ ላይ ተጋባዥ እንግዳ አልነበርክም ተጋባዥ ተናጋሪ አልነበርክም እና ድንገት ወደ ጉባኤ ውስጥ ገባህ ይባላል እና ጉባኤ ውስጥ ገባ ህዝቡ ቀና ቀና ብሎ ሲያይ አንተ መግባት ንያል እና እልልታውን ያቀልጠዋል እና ጭብጨባ እልልታ ይቀልጣል እና የዛን ጊዜ አንድ በማካከል ያለ ሰው ተነስቶ የሰራዊት ጌታ እግዚአብሔር እንደዚህ ላል አይናችሁን ከልጄ ላይ አንሱ ይላል ብሎ ተናገረ ይባላል እና እሱ እውነት ነው ወይንስ እንዴት ነው ዝም ብሎ የተፈጠረ ነገር ነው አይ ነገሩ እውነት ነው እግዚአብሔር አምላክ እውነት ነው እግዚአብሔር አምላክ ክብሩን ለማንም አይሰጥም እኔ ራሴም ሰዎች ሲያጨበጭሙ ከዛ በኋላ ተነስቼ ለእግዚአብሔር ጭብጫ ብዬንም አቀርበው ከዛ እግዚአብሔር አምላክ ያስተምራል መቸም በዘመናት ሁሉ በሰዓቱ የሚያስተምረ ነገር አለ እና ከዛ በኋላ ተማርኩኝ እና የእግዚአብሔር ትምህርት ደግሞ አንጨርሰውም እውነቴ ነው በአገልግሎት ደረጃ እንኳን ሳየው ራሱ አጋንት ማስወጣት የሚለው ነገር ሳ አሜሪካ የመጣሁት ለመጀመሪያ ጊዜ ብነግራችሁ በ ዘጠና አራት ነው እና ከዛ በኋላ ጀርመን ሀገር ነበርኩኝ ጀርመን ሀገር ነበርኩኝ እና ለጉባኤው ተናገርኩኝ እግዚአብሔር አሜሪካ ጃፓን ምናምን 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 ትሄዳለህ ብሎኛል ብዬ ከዛ በኋላ አሁን ያንን ብዬ ፍራንክፈርት ነበረ ከፍራንክፈርት ወደ ኑሮንበርግ ሄድጉኝ እና አይሲ የሚሉት ፈጣን ባቡር አላቸው በፈጣን ባቡር ደግሞ ከዛ በኋላ ተመልሸ እንደገና ወደ ፍራንክፈርት መጣሁኝና እና እነ ዶክተር እሸቱ ጉርሙ ቤት እና ባለቤት ወደ ጌታ ሄደችው እመቤት አርሱ እነሱ ቤት ነበረ ወደ እነሱ ገባ ለካ እነሱ ምሳ ተጋብዘዋል የጋበዟቸው ደግሞ አሜሪካኖች ናቸው እና ፈረንጅ ደግሞ ታቃላችሁ በሳህን ቁጥር የሚዘጋጀው አስቀድመ መናገር አለብህ እና ድንገተኛ ስለደረስኩኝ ባለቤቱ መቤት ምን ትላለች አይ ምናርገው ይሄል ሰውየ ሊደውላቸው አንድ ሳህን እንዲያዘጋጁ ብላ ወደ አሜሪካኖቹ ደውላ ከዛ በኋላ አንድ ሳን አዘጋጁ እንግዳ ድንገት መጣ ብን አሉ ኦኬ አሉ እነሱም ከዛ በኋላ መስፍን ገሰሰ የሚባል የኢትዮጵያን ኤርላይንስ እዛ ፍራንክፈርት የሚሰራ ባለቤቱ ሰብለ ዶክተር እሸቱ እና ትመቤት ሆነን ሄድን እኔም ነበርኩኝ ከዛ በኋላ የፈረንጆቹ ራት ቀርቦ አሜሪካ ናቸው ምን እንደሆኑ አላቅም ግን አሜሪካ ናቸው የአሜሪካ ወታደሮች ባይዘወይ ያን ጊዜ በምዕራቡ ክፍል ምዕራብ ጀርመን ሳይድ እንግሊዝ ፈረንሳይ እና አሜሪካ ወታደሮች ነበሩ በምስራቅ ጀርመን ሳይድ ደግሞ ራሻ ወታደሮች ነበሩ የአሜሪካ ወታደሮች በነበሩበት በዚህ ሳይድኛ ማለት ነው እና በዛ አይራ ስለነበርኩ እነሱም ለካ ወታደሮች ናቸው እኔ አላቅም ከዛ በኋላም በልተን እየበላን እያለን ባልና ሚስት ማንሹካሽር ጀመሩ ከዛ ሚስት የው ምን አለች ሃ ጉድ ኒውስ ፎር ዚስ ለዚህ ወንድም ጥሩ ወሬ ያለን አለች ለእኔ እያመለከተች ነው አሜሪካ ውስጥ አንድ ትልቅ ኮንፈራንስ አለ የተዘጋጀ ከስድስት ወር በፊት አንድ አገልጋይ ላኩ ተብለን ከዚህ ልንልክ ብለን መንፈስ ቅዱስ እኔ ል አመጠዋለሁለን እና እግዚአብሔር አሁን ይሄ ነው አለኝ ይሄ ሰውይ ነው አለኝ ባይዘወይ ሁ አር ዩ ንድ አር ዩ ዊሊንግ ቱ ጎ ቱ አሜሪካ እነ መስፍን አሉን ዶክተር እሸቱ አሉ ይሰሙ ይሆናል ከዛ በኋላ እኔ ደግሞ ተናገርኩኝ እና እግዚአብሔር ብሎኛ እ አገልጋይ ነ ሚና አልኳቸው ከዛ በኋላ ባለቤቷ መቶ አለቃ ነው ኢማጂን መቶ አለቃ ነው አሜሪካ ኤምባሲ ይዞ ሄደ ኤምባሲ ጀርመን ያለው አንድ ፂሙ የተጠቀለለ ሰውየ ፓስፖርት ሲያየው የኢትዮጵያ ፓስፖርት ነው አገሩ ያለው አምባሳደር እኮ ገንዘብ የሚከፈለው ያለ ለሱ ተብሎ ነው እኔ ጀርመን ላሉት ነው እንጂ ለሱ አያገባኝም ስለዚህ እዚህ አይሰጠውም አለ ቢለው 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 አይልም ያው ፈረንጅ አንድ ጊዜ ካለ አለ ነው ከዛ በኋላ ምን አሉኝ ኢትዮጵያ ሂድና ከዛ በኋላ እዛ ይላክላ ከዚህ ኢንቪቴሽን ፐፐር ማለት ነው ሄድኩኝ ኢትዮጵያ ኢንቪቴሽን ፐፐር ጠበቅኩኝ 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 ቀኑ እየቀረበ መጣ እየቀረበ ሲመጣ ከዛ በኋላ እግዚአብሔር ወይ እባክ ሰው ውሸተኛ ይለኛል ውሸተኛ አገልጋይ ይለኛል እባክ ምን ላድርግ እባክ እርዳኝ አልኩ ከዛ እግዚአብሔር አምላክ የቪዛ ወረቀት አለም የሰጠኝ የሰጠኝ የእግዚአብሔር ቃል ነው ዕብራውያን አስራ አንድ ላይ በእምነት መንግስታትን ድል ነሱ የሚለው ቃል ከዛ በኋላ ዴ መንግስታትን አልኮኝና አሰብኩት የተባበሩት የአሜሪካ መንግስታት ነው የሚባለው ደግሞ አይ ድል ተነስቷል ብዬ በርጫ ወደ አሜሪካ እንባሲ ምንም የለኝም የፓስተር ስም ነግረውኛል ሴሰም ብለው ሴሰም ግን እንደ ቃጫ ይሁን እንደ ሰሊጥ ይሁን አላቅም ስፔሊንጎ ዝም እየሞላሁትና ከዛ በኋላ ሰጠኋቸው ለምን ያክል ጊዜ ነው የምትፈልገው አሉኝ ለአስር ቀን ብቻ ነው ፈልገው አልኳቸው እውነት ነው ደግሞ አስር ቀን ብቻ ነው ፈልገው ስላቸው የሶስት ወር ቪዛ ጌቶ ከዛ ያን ጊዜ ደግሞ ትንሽ ብር ነበረች የምትከፈለው ወደ ሰላሳ ወር ሳምቲ ለዛት ከዛ በኋላ በቃ ሄድኩ ከዛ በኋላ ጀርመን ስደርስ ገረማቸው እነሱ እንደት ብሎ ይመጣ ብለዋል ከዛ ይዞኝ ኖርዝ ካሮላይና ገባን ሻርለት ገባን ከሻርለት ወደ ፊያትቪል የኤርቦርን ዲስፓቺንግ ፖንት እዛ ነው እና ወታደሮች ናቸው ማለት መምኖች በሙሉ ወታደሮች ናቸው እና ዲያቆናት ሁሉ ወታደሮች ናቸው ውሃ ስል የሰር ይላሉ እንደዚህ ብሎ እኔ ድንግጥ ላለሁ እኛን ጊዜ ደነግጣለሁ ከዛ በኋላ አሁን ኢትዮጵያ ውስጥ ደግሞ ማገልገል ስጀምር የሚመክሩኝ ሰዎች ብዬ ራሴ ሶስት ሰዎች መርጫለሁ አንዱ መካሪ ፓስተር መርዕድ ነበረ እና ፓስተር መርድ ምን ብሎኛል ጊዜ ካስረዘምክባቸው ነጮች ወጥተው ሊሄዱ ይችላሉና በጊዜ ተጠንቀቅ የሰው ሃይማኖት አትንካ ስለ ሃይማኖት ሳይሆን ስለ ኢየሱስ ክርስቶስ ስበቅ ብሎ ነግሮኛል ጋሽ ማለት እና ከዛ በኋላ እነ ንጉሴ ቡቻም የመከሩኝ ምክር አለ እነ ንጉሴ ተፈራም የመከሩኝ ምክር አለ እና ከዛ በኋላ ምክንያት ማደገም ይፈልጋሉ እንድሳሳትም የማይፈልጉ ሰዎች ናቸው መካሪት ስናዘጋጅ እንድናደግ የሚፈልጉ መሳሳታችን ደግሞ የማይፈልጉ ሰዎች መምረጥ በጣም አስፈላጊ አለላ ቁልቁል የሚለቀ ከሆነ ዋሰዩዝ ምን ጥቅም አለው ወይም ደግሞ ዝም ብሎ የሚክብህ ከሆነ ሚክብህ ዝም ብሎ ካልታረምክ ሰው እኳ ነኝ መታረም አለብኝ እና ከዛ በኋላ አሁን እዛ ገባይና ከዛ በኋላ አሁን ስብከት ድምፅ ደግሞ በጣም ያጮታል ጥቁሮች ይበዛሉ ከዛ በኋላ አሁን ፕሪቼም ፕሪቼም በቃ ስበካው ስበካው ስበካ ሷን ምናምን ይላለሁ ከዛኒ ግራ ገባኝ እንደዛ አይነት ነገር አቸም እነዚህ አረነሰው ተነስተው ነው ብድግ ብለው ወደዛ ሄደው ፕሬ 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 ምናምን ይላሉ ማስቆም ጥሩ ነው ብዬ ከዛ በኋላ ለአስቆመው ብዬ ከዛ በጸለት ቶሎ ብዬ ዘጋ ፓስተሩ ለምን አቆምከው አለ እደ ሰዎች የተንጫጩ ጥለው ብሄዱስ ብዬ ነው ምናምን ስለው አይነሱም ሚሉት የነበረ እንደዚህ ነበረ ሚሉት እንዳታደርግ ተባልኩኝ አልኩኝ ሁለተኛ ቀን ደግሞ ስሰብክ ስለ ቤተክርስቲያን ነበረ ምሰብከው ጂሰስ ክራይስት ፋንድ ቸርች ኣፖን ዘሮ ካልኩኝ ዋት አሉኝ ይህ ፋውንድ ዘ ቸርች ሮክ አልኩኝ ዋት ሮክ አሉኝ ምን ላሎ ታዲያ ቢግስቶን አልኳቸው ሚን ራክ ኣሉ በስ ኣሚከ ራክ ለካኒ ምለው ሙዚቃ ነው ምለው ያለው ገብታቸዋል ኢየሱስ ክርስቶስ ቤተክርስቲያን ቤተክርስትያን በሙዚቃ በሮክ ሙዚቃ ላይ መሰረተ ነው ምለው ያለው ከዛ በኋላ ደንግጨ ምንድነችች እንግሊዝኛም የነበረችንም ጠፋች የት ይከዳል ብዬ ከዛ በኋላ እንደገና ከዛ ጸሎት ስንጀምር አጋንንት በጣም ወደቁ እና በጣም የገረመኝ ነገር እኛ አገር አጋንንት ሲወድቅ መሬት እያንፈራፈርን አፉ እንዲ እቃ ወዳ ያን ምናምን ማስወጣት ነው እነሱ ጋር ግን በቃ ቶሎ ብለው ነርሶቹ ቶሎ ነርስ ልብስ ለበሱና አነሷቸውና ከዛ በኋላ ወንበር ላይ ቁጭ አድርገዋቸው። ቁጭ አርገው ለሀጭ ደግሞ ያላቸው በንጹህ መሀረብ አርገው ይጠርጉላቸዋል የተለያየ አይነት ጁስ መጣ ከዛ በኋላ ጁስ ያጠጧቸዋል አንተ ጸል አሉኝ ምንድነ ምን አይነት ነገር ነው ይሄ ነገር አልኩኝ ግን ስጸልይ ይወጣል ለካ መጽሐፍ ቅዱስ ውጊያችን ከደምና ከስጋ ጋር አይደለም ብሎ የተናገረው ያስተዋልኩት ያን ጊዜ ነው በቃ ይገባኝ ያን ጊዜ ነው እግዚአብሔር ስሙ ለዘላለ ይባላል በየጊዜው አምላክ ያስተምረናል በየጊዜው ኩላላምፑር አንድ ጊዜ ማሌዥያ ሂጄ ከዛ በኋላ እነዚህ አጋንን ስጮሁ ዲያቋናቱ በሮጫ ቶሎ ብለው ፌስታል ይዘው መጡ ወስሮን ጋር አልኳቸው ምንድነው ምን ምን ተፈጠረ አልኳቸው ፌስታል ምን አመጣ ና ካርፔት ስለሆነ እዚህ ካርፔት ቢያስታውካቸው ከዛ በኋላ እንድንቀበላቸው ነው አሉ። እኛ ጋር እንግዲህ እንዲአይነ ነገር ብዙ አይተንም አናቅም ነበር አንገ ና ከሳው ከም ዘሳሳው በቃ ይባላል በቃ ደስ ይላል እንጂ ምን ይባል ነገር የለም ከዛ በኋላ እውነትም ሰዎች አስታውቃቸው ነበረ ዲያቋናቱ ደግሞ እንዲያደረጉ ይቀበለዋቸዋል በፌስታሉ እዛ ፌስታሉ ይጣላል ቸርች አልቆሸሸም ወይ ጉድ መንፈሳዊ ነገር ለካ ማለቂያ የሌለው ነገር ነው አልኩኝ እና ስለዚህ በየጊዜው በየአገሩ የተለያየ ነገር ትመራለ እንጂ መንፈሳዊ ነገር የሚያልቅ ነገር አለ አሰራር በተለይ በተለይ አሰራር በተለይ አሰራር የሚያልቅ ነገር አይደለም ከአሰራር ልዩ ልዩ ነው ስለሚል እግዚአብሔር ዛጋሚ አሰራሩ የተለየ ነው የተለየ ነው የተለየ ነው አሰራር ልዩ ልዩ ነው ስለሚል መጽሐፍ ቅዱስ በዚህ ነገር እግዚአብሔር አምላክ እያስተማረኝ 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 መጣ አሜን በጣም የሚገርም ታሪክ ነው መቼም አሁን ይህንን ነገር ቅድም ያነሳውትን ሳነሳልህ ብዙ ትምህርቶችን ነው እንግዲህ የምንወስደው ይሄ ብዙ ፓክድ የሆነ ነገር ነው አንድ የተናገረውን የሚያደርግ አምላክ እንዳለን ክብሩን ደግሞ ለሱ ብቻ ልንሰጥ እንደሚገባ ክብሬን ለሌላ መስጋናዬን ለተቀረጸው ምስል አልሰጥም ያለ አምላክ አሁንም በዚህ ዘመን ክብሩን ለተቀረጸው ምስል ብቻ ሳይሆን ለሌላም እንደማይሰጥ ለሰውም እንደማይሰጥ ክብር የሚገባው እግዚአብሔር እንደሆነ ሰዎች ክብር የሚገባውን ሰው እናከብራለን ክብር ለሚገባው ክብር ስጡ ስለሚል ቀረጥ ለሚገባው ቀረጥ ስጡ ስለሚል ግን አሁን አንዳንድ ጊዜ እነዚህ ነገሮች እናያለን በተለይ በዚህ በዩትዩብ ዘመን ይሄ ስለሆነ ሁሉ ነገር ሶሻል ሚዲያ ላይ ነው ያለው ከዩትዩብ የተረፈውን ከትዊተር የተረፈውን ፌስቡክ ወሬ የሚያራውጥ ነው ያለንበት አለም ለወንጌል ይጠቅማል ወንጌል ምክንያቱም ወሬ ነው መልካም ወሬ ነው የምስራች ነው እና አንዳንድ ጊዜ ታያለ በዚህ በመንፈስ ቅዱስ አገልግሎት ውስጥ ያሉ ሰዎች በካውንተር ፊት ውስጥም ያሉ ውስጥም ያሉ ሰዎች አንዳንድ ጊዜ ታያለ ጀኒውን የምንላቸው ሰዎች እንኳን መጥተው ሲሰግዱላቸው ምንም አያደርጉም እሱን እንዳውም ቀርጸው በዩቲዩብ ሲያስተላልፉ ታያለ እና እንደዚህ አይነት ነገሮች ከእናንተ መማር አለባቸው እኔም መማቀው እኔም ስሳማ ያደግኩት ስንፈራም ያደግነው ክብርን በተለይ ክብርን ከእግዚአብሔር ውጭ ለማንም መስጠት የለብንም የምንታወቀው እንዳውም በዚህ ነው ስግደትን እንኳን የጸጋ ስግደት የአክብሮ ስግደት እንደዚህ እንኳን መባል የለበትም መከፈል የለበትም ስግደት የሚገባው ጉልበት ሁሉ ለእሱ ይንበረከካሉ ነው የተባለው የሚለውን ጥሰን አሁን ሰዎች ለሰዎች ሲሰገድ ለነቢያት ሲሰገድ እጃቸው ሲሳም እንዳውም አንድ ጊዜ እዚህ በቨርጂኒያ የመጣ ሰው በአጠገቧ ሲያልፍ አንዷ ሴት ዮ ዩር ማይ ጋድ አለችዋሉ ኢትዮጵያዊ ነች እና ማይ ጋድ እና የዛን ጊዜ ገብተዋል እንደና ሐዋርያው ጳውሎስ እናንተም በዘመናችሁ እንዳሳለፋችሁት መገሰጽ አለበት እንደዚህ አይነት ነገር እና ትልቅ ትምህርት ነው እንግዲህ ባለፈው ብዙ ስለ ጴንቴቆስቴ እንቅስቃሴ ከታሪክ አንጻር ሰፊ የሆነ የአሱዛ ስትሪቱንም እንዴት እግዚአብሔር ያንን ምስኪን የነበረ ሰው እንደተጠቀመበት ኢትዮጵያ ውስጥም ያሉትን ነገሮች ነካ ነካ አድርገን አልፈናል ወደሚቀጥለው ጥያቄ ንሂድና በጴንቴቆስቴ እንቅስቃሴ ውስጥ የሚታዩ እና ሊታረሙ የሚገባቸው ስህተቶች የሚል የመጨረሻው ነው እሱን ነክተ ልታልፍ ትችላለ ከሱ ጋር ተያይዞ ደግሞ አሁን ከነሳ ነው ርእስ ጋር የአሁኑን ዘመን የነቢያት እንቅስቃሴ ብዙ እጸጽ ያለበት ብዙ ምንድን ነው ችግር ያለበት እንደሆነ በአለምም በአለም ሚዲያዎችም እንታማለን ትንቢቶች ይነገራሉ ትንቢቶች አይፈጸሙም ይሄ ነገር እንዴት ሊመጣ ቻለ እንዴት ሊፈጠር ቻለ ነቢያቶች እንደሌላው አገልጋይ ላይፍ ሳይክል ውስጥ አያልፉም አንዳንድ ጊዜ ልክ በመጣቀን አንተ ነብይነ ተብሎ ይሾማል ገና ጌታን ራሱ ሳይቀበል እኔ አንዳንድ የሰማለሁ ምንድን ነው ሃይማኖቴ ይባላል ሃይማኖቴ እንደዚህ ነው በቃ ነብይ ያድርግ ያለው ሐዋርያ ከዚህ በኋላ ይባላል እና ላይፍ ሳይክል አለው የዲሳይፕልሽፕ ትምህርት መማር አለበት መጠመቅ አለበት ደቀ መዝሙር መሆን አለበት ከበላይ ሆኖ የሚያገለግለው አገልጋይ ያስፈልጋል እና እንደዚህ አይነት ችግር ውስጥ እንዴት ልንገባ ቻልን እንዴት ማስተካከልስ እንችላለን? እሺ አሁን በመጀመሪያ አንድ በዚህ ጸጋ የሚያገለግል ሰው ማለት የተለያዩ ጸጋ ስጦታዎች አሉ መጽሐፍ ቅዱስ ላይ እንደሚናገረው የመነዳስ ስጦታዎች የሚባሉት ለምሳሌ ልሳን መናገር ልሳን መተርጎም ትንቢት መናገር እነዚህ የመነዳ ስጦታዎች ይባላሉ በመንፈስ ቅዱስ አንድ ሰው እርጅ ተደርጎ የሚናገራቸው ናቸው ሌላ ደግሞ የመገለጥ ስጦታዎች የሚባሉ አሉ ለምሳሌ እውቀት መናገር ስጦታ ጥበብ መናገር ስጦታ እና ነው የመለየ ስጦታ እነዚህ ደግሞ የመገለጥ ስጦታዎች ተብለው ይጠራሉ እና ሌላው ደግሞ የሀይል ስጦታዎች የሚባል ደግሞ የመፈወስ ስጦታ የእምነት ስጦታ እና ተአምራት የማድረግ ስጦታ ደግሞ የሀይል ስጦታዎች ተብለው ይጠራሉ እንግዲህ ይህኛው በዚህኛው ሰዓት በዚህኛው ሰዓት ልስራ ብሎ የሚጠቅም የሚወስነው እግዚአብሔር ነው እንጂ ሰውየው አይደለም ሰውየው አይደለም አንደኛ ሰውየው ከእግዚአብሔር ጋር ጥሩ ሪሌሽንሽፕ እንዲኖረው ያስፈልጋል ጥሩ ሪሌሽንሽፕ ከእግዚአብሔር ጋር ግንኙነት ማለት ነው ከእግዚአብሔር ጋር ግንኙነት ከሌለ ከሌላ ጋር ነው ግንኙነት ፈጠረው ምክንያቱም ሰው በባህሪው ግንኙነት ማድረግን ይወዳል ወይ ከሰው ኢንፎርሜሽን ሰብሳቢ ይሆናል ወይም ደግሞ ጠላትም እኮ ግንኙነት እኮ ይፈልጋል ልክ እግዚአብሔር መንፈስ ነው መጽሐፍ ቅዱስ እንደሚናገረው ሰይጣንን መንፈስ ነው አንደኛ መጠቀም የሚፈልጉት መንፈስ ያለበትን ሰው ነው እግዚአብሔርም ሰውን ነው የሚጠቀመው ሰይጣንም ሰውን ነው የሚጠቀመው አኮርዲንግ ቱ ዘ ሪሌሽንሽፕ ማለት ነው ፐርሰንስ ሪሌሽንሽፕ አንድ ሰው ከእግዚአብሔር ጋር ህብረት ካደረገ እግዚአብሔር ይጠቀምበታል ከሰይጣን ጋር ህብረት ካደረገ ደግሞ ሰይጣን ይጠቀምበታል ስለዚህ የመጀመሪያ ደረጃ ህብረታችን ከእግዚአብሔር ጋር አይጠበቅ እንዲሆን ምን እናድርግ የሚለው ነገር በመጀመሪያ ቃሉን ማጥናት በጣም አስፈላጊ ነው ሌላው ደግሞ ወደ እግዚአብሔር መጸለይ ደግሞ በጣም አስፈላጊ ነው መጾሙም ደግሞ ካስፈለገ አስፈላጊ ነው እግዚአብሔር ስሙ ለዘላለም ብሩክ ይሆን ክብር ለጌታ ይሆን እና ሌላው ነገር ደግሞ አሁን ለምሳሌ በፎስ የሚያገለግል ሰው እግዚአብሔር ካልተናገረ አልተናገረም ዛትሰት እግዚአብሔር ካልተናገረ አልተናገረም ምንም እኮ ብዙ ሰው የሚፈራው ምንድነው ሰው ምን ይለኛል የሚለው ነገር ነው ዴ አላስከፈልክ ዋጋ አላስከፈልኳቸው አላስከፈልኩ ምን ይሉኛል ታዲያ ጊዜ ነው አባከንኩት ስለወደድኳቸው ነው ሰአቴን ያባከንኩት ስለዚህ ሰው ምን ይለኛል ተብሎ ከዛ በኋላ አይ እግዚአብሔር እንዲ ይልሃል እግዚአብሔር ተፈውሶሃል ምናምን ብሎ ሰዎችን ማታለል አንደኛ ኃጢአትም ነው አንደ ኃጢአትም ነው እግዚአብሔርን ደግሞ የሚያሰድብ ነገር ነው ስለዚህ መዋሸት ብሎ ነገር ከእውነተኛ እግዚአብሔር አምላክ ከሚጠቀምባቸው ሰዎች ውስጥ የማይፈለግ ነገር እግዚአብሔር አምላክ የማይወደው ነገር ነው ሌላው ደግሞ ነው እሱ ለምሳሌ በእውቀት ቃል በመገለጥ የሚያገለግል ሰው እስከ መጨረሻው ድረስ እግዚአብሔር መስማት አለበት የመጨረሻ ቃል መቋጫ ትባላለች ለምሳሌ እንበል ለምሳሌ ስለ አንድ ሰው እንዲ ታመሃል ብሎ ተናገረ እንበል እና ተፈውሰሃል ላይሆን ይችላል መጨረሻ መቋጫው ወይ ንስሐ ግባ ሊሆን ይችላለ መቋጫው ወይ ልወስድ ነውና ተዘጋጅ ልትሆን ትችላለች መቋጫው ወይ መቋጫዋ ደግሞ ህብረት አድርግ የምትል ከተጣላሁ ሰው ጋር ህብረት አድርግ የምትል ትሆናለች ሞቋጫዋ ስለዚህ እስከ መጨረሻ ድረስ መንፈስ ቅዱስን ማስጨረስ ነው እንጂ በቃ እንዲ እንዲ አይነት ስለተባለ እዳዝንት ተፈውሷል ማለት አደለም ለምሳሌ ከመጽሐፍ ቅዱስ እንናቀ እንመልከት ሳሙኤል ልጅ እያለ እግዚአብሔር ሳሙኤል ሳሙኤል ብሎ ሲጠራው አቤት ብሎ ገና ሳያስጨርሰው ማለት ነው አቤት ብሎ ጋር ይጋሄዳል ጋሽኤል ምናሉኝ ምናምን ይላል ኤሊ ደግሞ ሸምግለዋል እንቅልፍም ይጫጫ ነዋል ምን ኣልኮይኒ ተመለስና ይለዋል እንደገና እግዚአብሔር ሳሙኤል ሳሙኤል ይለዋል ከዛ በኋላ እሱ ደግሞ እንደገና ይሄዳል ኤሊ ጋ እግዚአብሔር እንደማስጨረስ ፈንታ ሚጠራውን እንደማስጨረስ ፈንታ እሱ ግን ወደ ኤሊ ኤሊ ነው መጨረሻ ላይ ባርያ ይሰማልና ተናገር በለው ብሎ የመከረው እዩ ኤሊዎች ጥቅም የላቸው ምትሉ ትኖሩ ይሆናል ጥቅም አላቸው ለሳሙኤል ትልቅ ኮንትሪቢሽን ያደረገለት ኤሊ ነው ለሳሙኤል ሳሙኤል በእግዚአብሔር አምላክ በጣም የተጠቀመበት በእስራኤል ውስጥ በሙላት ያገለገለ ነገስታቶችም ሁሉ የቀባ ሰውየ ነው ግን ይህ ሰውዬ ለእንዲህ አይነት አገልግሎት ካበቆት መካከል ማነው ቢባል ኤሊ ነው አንዱ ዋና የእግዚአብሔር ድምፅ ስማ ብሎ የነገረው ኤሊ ነው ይህ ወገኖች አነገር ልናገር እግረ መንገደ ደፋሮች ናቸው ፍርሃት የለባቸው ትላልቆች ደግሞ ፍርሃት አለባቸው ምክንያቱም ኤክስፔሪንስ ብዙ አልፏል ግን እውቀት አላቸው እውቀት ግን አላቸው ነገር ግን እውቀት አላቸው ስለዚህ ሁለቱን መጠቀም የወጣቶችን መጠቀም በጣም አስፈላጊ ነው የትላልቆችን መጠቀም በጣም አስፈላጊ ነው አሁን ኤሊን ይሄ ፈዛዛ አይኑ የፈዛዘ ሰውየ ምናምን ቢታለፍ ኖሮ ቢያልፈው ኖሮ ሳሙኤል አምልጦት ነበረ ስንት የእግዚአብሔር ነገር ስለዚህ እስከ መጨረሻ ድረስ ስም አለው እስከ መጨረሻ ድረስ ስማ ኤሊ ደግሞ በጣም ብልጥ ነው እናቴ ግን ስለ እኔ ከተናገረ ለእኔ መተንገረ እንደሁ አለ ደነች ከዛ ሰውየው ደግሞ ብልጥ ናቸው እንደዛ እና ልጁ ደግሞ ለካ እግዚአብሔር መናገር የፈለገው ስለሳቸው ነው ስለ ኤሊ ተናገረው ከዛ ሄዶ ተናገረ ሌላው ደግሞ የምንመለከተው ሃናንያ እየጸለየ እያለ ሳውል ሊያሳዳቸው ማለት ደማስቆ የነበረ ቅዱሳን ሃናንያ ሃናንያ ሆይ ሲለው ጌታ አቤት ጌታ ሆይ አለ እሱ ደግሞ እዛ ኦፖዚት ነው ከሳሙኤል እስከ መጨረሻ ድረስ የጥስ ነው ቅን በምትባለዋ መንገድ በኩል ሂደህ ኦኬ ይሁዳ በሚባል ቤት ገብተህ ሳውል የተርሴሱ የሚባል ሰው ታገኛል እዩ ዲታይሉ አንደኛ እግዚአብሔር ስትሪት ነበር ያቃል ስትሪት ኔም ያቃል ኦኬ ቤቶችን የሚያቃል የማን የማን ቤት የማን ቤት የማን ቤት እንደሆነ ያቃል ከዛ በኋላ እዛ ቤት ገብቶ ደግሞ ሳውል አለ ወይ ቢል ሰውሌትኛው ትንሹ ልጅ ነው እትለው ያለ ሰውሌትኛው ወደ እርሻ ሄደው ሰው አይ አይደለም የተርሴሱ ግጽ ከየት እንደሆነ ታገኛለ ከዛ እዴ ጌታ አለ ነሚያ እሱ ሰው የኮኛን ሊገድ የሚፈልግ ምናምን ምናምን ኮለው ሲለው አይ አይደለም እሱ ስለ ስሜ ብዙ መከራ የሚቀበል በአህዛብ በአይሁድ በነገስታትን ፊት ስለ እኔ የሚመሰክር ነው ደግሞ ለሱ ደግሞ አሁን ሃናን የሚባል ሰውዬ መጥቶ ሲጸልለት ራእይ አሳይቸዋለሁ አለ ማለት እግዚአብሔር ሁለት ቪዲዮ ከፍቶ ማለት ነው በአንድ ጊዜ ሳውልም አንድ ነገር ያያል ሃነን የሚባል ሰውየ መጥቶ ከዛ ሃነነ ደግሞ ያየው ነገር አለ ስለ ሳውል ነው ከዛ በኋላ እሻለና ሃናንያ ሄደ ሄዶ እጁ ስጭንበት ከዛ በኋላ ከአይኑ እንደ ቅርፊት ነገር ወደቀ ብሎ መጽሐፍ ቅዱስ ይናገራል እግዚአብሔር ስሙ ለዘላለም ይባረክ ወንድሜ ሳውል ሆይ አለው ወንድሜ አለው ያን ጊዜ ምክንያት እግዚአብሔር ከተናገረው እግዚአብሔር ከለወጡ አንድ ወንድም ነው እንጂ በፊት እኮ ጠላታችን ነው ሊገልን ነው እያለ የነበረ ሰውዬ ነው እስከ መጨረሻ ድረስ ብንሰማ ግን እንጠቀማለን ስለዚህ እስከ መጨረሻ ድረስ መቋጫዋን እንዲሰሙ ይህንን እመክራለሁ ሌላው ደግሞ ሌላው መክረው ምክር ደግሞ ምንድ ነው ለተቃራኒ ፆታ ከሆነ ጸሎት የሚደረግለት ስፔሻ ስፔሻ የሆን ቦታዎች አለ አይደለ ቦታዎች ከሆነ ጠርቶ ከእቶች መካከል ጠርቶ እጅ እንድትጭን ማድረግ እጅግ በጣም መልከም ወንድ ከሆነም ያገለግለው ማለት ነው ሴት ከሆነች ምን ታገለግለው ደግሞ ከወንድሞች መካከል ጠርታ ማለት ከነዚ አገልጋዮች መካከል ጠርታ እሱ እንዲጭን ብታደርግ እጅግ በጣም መልከም ነው ሌላው ነገር ደግሞ ማየት ያለብን ምንድነው ኢየሱስ ክርስቶስ ሲዎችን ሲፈውሳቸው አንዳንድ ጊዜ ምን ይላቸው ነበረ ራስህን ለካህን አሳይላቸው ነበረ ስፔሻል ለምፃሞችን ምክንያቱም ለምፃም ወደ ህብረተሰቡ መቀላቀል የሚችል ካህን ብቻ ስለነበረ ነው በቡሊኪዳን ህግ ኢየሱስ ህግን ልሽር አልመጣሁም አለ ህግ ነው ስለዚህ እኔ ፍጹም አምላክ ፍጹም ሰው ነኝ አላለም እየሱም እንደ ቃሉ ነው ሄደው እንደ ቃሉ ማድረግ እጅግ በጣም መልካም ነው ነገር እና አንዳንዱ በሽታ መፈወሳቸው ሀኪም ካላረጋገጠ በስተቀር እኛ ተቀላቀሉ ማለቱ በጣም ከባድ ነው ለምሳሌ እንበል ኤች አይቪ የተፈወሰ ሰው ተፈውሻለሁ ስላለ ዝም ብለን አናስመስክር ሄዶ ች አይቪ አለ ያለው ሀኪም ነው መቁጠሪያው ያለው ማለት ማይክሮስኮፕ ያለው ያክል ቫይረስ ጨመረ ቀነሰ የሚለው እሱ ነው ስለዚህ ያ ሰውየ ወደ ሀኪም ሂድ ብሎ መንገድ በጣም ጥሩ ነው ከዛ በኋላ ከሀኪም አምጥቶ ወረቀቱ ቢመሰክር ብዙ ለዶክተሩም እኮ ምስክርነት እኮ ነው ለዶክተሩ ምስክርነት ነው ስለዚህ ይህ ነገር ማስተዋሉ እጅግ በጣም መልካም ነው ሌላው ነገር ደግሞ እግዚአብሔር አምላክ የግለሰብ ከተናገረ ለግለሰቡ መናገር ነው እንጂ ለሀገር ለምድሩ መናገር አያስፈልግም ለምሳሌ እውሰዱ አንድ ጊዜ ንጉስ ዳዊት ኃጢአት አደረገ በኃጢአት ወደቀ እና ነቢዩ ናታን ያደረገው ነገር ምንድን ነው እስራኤልን ሰብስቦ ኖ ንጉስ ነው የምትሉት ነገር ያደረገው ነገር እነግራቸኋለሁ ብሎ አገር ምድር ሁሉ አሰበሰበም ግን ምንድነው ለብቻው ሄዶ ለዳዊት ሄዶ እንዲህ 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 አድርገ ብሎ ሲነግረው ያሰውየ ምናምን ሲል ያሰውየ አንተ ነሃ ነው ከዛ በኋላ ዳዊት ንሳ ገባ ተስተካከለ እግዚአብሔር አምላክ ሰዎች እንዲስተካከል ነው እንጂ የማጋለጥ ፕሮግራም አይደለም የሚይዘው እና ስለዚህ በግል የሚነገራቸው ካሉ በግል መንገር እጅግ በጣም መልካም ነው በህብረት የሚነገር ካለ በህብረት የሆነ ነገር እግዚአብሔር አምላክ መጨም የሚያመጣ ከዛ ውስጥ አቋል ማን እንደሆነ አቋል ምክንያቱም ስፔሻ ትንቢት የመናገር ስጦታ ከሆነ ማህበሩን ለማነጽ ለመምከርና ለማጽናናት ስለሚነገር አጠቃላይ የሆነ ነው ገብታቸው አጠቃላይ የሆነ ነው ዲቴይል የሚገቡት እነ እውቀት መናገር ጥበብ መናገር እንደዛ ሲገቡ ዲቴይል የሆነ ይሆናል ስለዚህ ይህን ነገር እላላዊ ሌላው ደግሞ በመናፍስት መለየት ደግሞ በምናገለግልበት ጊዜ ደግሞ መናፍስቶች የሰውን ነገር በቃ አላለ ማቃላትም ደስ ይላቸዋል አንደኛ ኢየሱስ አንዳቸውን ባይዘ ወይ አነጋግረው ኢንፎርሜሽን ከእነሱ ተቀብሎ አያቅም ጸጥበል ነበረም ይላቸው እንዲወጡ ነበረም የያዛቸው በስሜ አጋንትን ያስወጣሉ አለ እንጂ ኢየሱስ ያስለፈልፋቸዋል ምናምን አይደለም እሺ እና ምንድ ነው በስሙ አጋንት ከምን ከገቡበት ቦታ ማይገባበት ቦታ አለም አሳማም ውስጥ ይገባል ሶም ውስጥ ይገባል እቃም ውስጥ ይገባል ልንጋራቸው አንድ ጊዜ የሆነውን ነገር ጉራጌ አገር ሳገለግል ከዛ በኋላ አሁን ፓስተር ታምራት ሀይሌ ነበር አብረን ነበር አንድ ደግሞ ከገነት ቤተክርስቲያን ነበር ከዛ በኋላ በስም ነው ወጥተን ከዛ በበቅሎ ሄደን ደርሰን እዛ ከዛ በኋላ መግለስን ጀመር አጋንድ መጫዎች ጀመሩ በስ አምደክመሆን አለኛ ከዛ በኋላ ቀስ እያልን በቃ በለወሳስ ድምፅ ነው ያን ጊዜ የተማርኩት ነገር በፊት በጣም ጮህ ነበረ ለካ የኔ መጮህ አለመጮህ አደለም ትልቁ ነገር ትልቁ ነገር የእግዚአብሔር ሀይል መገለጹ ነው የሚለው ነገር ያን ጊዜ ነው ይገባል ቀስ ብለን በለሆሳስ አጋንቶቹ ማስወጣት ጀመር ከዛ ስናስወጣ አንድ አዝማች የሚባሉ ሰውዬ አይ በጉራጌ ባህል አዝማች ማለት የማዕርግ ስም ነው መሰለኝ ማዕርግ ስም ነው መሰለኝ እና ከዛ በኋላ አንድ ፍየል ፍርፍር ይላል መሬት ላይ ሰይጣን ፍየል እንዳትወስድ ፍየል እንዳትወስድ አሉ ምንድነው ስላቸው ና ፀሊለት አጋን ይዞት ነው አሉኝ እኔ ለሰው ፀልየ አውቃለሁ ለፍየል ግን ፀልያ አላቅ እና ደግሞ ለመጀመሪያ ጊዜ ሳይ ነው ከዛ በኋላ ፍየሉን ምን አልኩት አጋንቱን ማለት ነው በፍየል ድምፅ በኢየሱስ ክርስቶስ ያው ስም ጮኸ ውጣ ብዬ ነው ያ በሰው ድምፅ ማለት አለብኝም እንደ ሰው ቢናገረኝ ምቀመጥ ይመስላቸዋል ሸሻ አለሁ እንጂ ከባድ እኮ ነው ሰይጣን ደግሞ ቢያረገው አያረገውም አይባልም ኦኬ አረገውም አይባልም የግብፅ ጠንቋዮችን ተመልከቱ ተአምር ያደረጉ ነበር አያረጉም ነበር ያደርጉ ነበራ ስለዚህ አንዳንዱ ሰው አይ ዝም ብለ ውሸት ነው ምናምን ምናምን ሰይጣን ምናምን አትበሉ ኦኬ ሂ እና ስለዚህ ያን ፍየል በፍየል ድምፅ ሚያ ብሎ ወጣ ከዛ ወደ ቅጣል መበጠሱ ገባ በቃ ተሽሎታላልና እንጀል እናነጋግረው እንዴ ወጣለህ እንዴት ወጣለ እንዴት ምናምን ብዬ አላናገረም በ ፊየሉ ፍየሉ ተሻለ እግዚአብሔር ስሙ ለዘላለ ይባል አንድ ጊዜ ደግሞ መስራዊታችን የሆነው ነገር ኮምፒውተር አሰራለም የኮምፒውተር መሀንዲሶች መጡ አሰራለ ምንም አለ አጭ አልኩኝ ይሄ ምን መናፍስት ነው ማለት ነው ስለዚህ እንጸል አልኩኝ እጅ ጭነን በኢየሱስ ክርስቶስ ም ኮምፒውተር የያዝክ መንፈስ ሊቀቃል ከዛ በኋላ ሲያደረጉት ኢንጂነሮች ኦን ሲያደረጉት ብሎ ቀጠለ ማለት ምን ልላ ችፈልግ ነው ኮምፒውተራችን ሲበላሽ ሁልጊዜ መናፍስት ነው ማለት አይደለም አስጠጋኝ ቤት መውሰድ አለበት መኪና ሲበላሽ አስጠጋኝ ቤት መውሰድ አለበት። ግን የማይገቡበት ቦታ የለም ከገቡበት ኢየሱስ በስሜ አጋንት ያወጣሉ ሲል ከገቡበት ቦታ ነው የማይገቡበት ቦታ የለም እንጂ ሰው ብቻ አድርገን አንመልከት ሰው ብቻ አድርገን አንመልከት እና ማስወጣት ነው እና ከነሱ ደግሞ በምንቀበለው ኢንፎርሜሽን ደግሞ እንደዚህ ነው እንደዚህ ነው ብለን አፋችን ሞልተን ስንናገር ማለት እኩል ከእግዚአብሔር ቃል ኳ አደረግ ናቸው ማለት ነው እነሱ ስለዚህ ይህ ነገር አስተውሎ አክሰፕት በደ አንድ ነገር ላስመምርባት ትፈልጋለሁ መንፈስ ቅዱስ ተአናገራቸው የሚል በሳት ሊኖር ይችላል እውነቴ ነው ሊኖር ይችላል አሀብሲን በጣም ብዙ ከጋ ሰይፉ ፓስተር ሰይፉ ከበረ ጋር ስናገለግል በጣም ብዙ ብዙ አጋንንት ነበረ በጣም ብዙ ይህ ነው ማይባል ግን አንዱንም የሆነም ውጣ ውጣ ነው ዛሰት እግዚአብሔር ስሙ ለዘላለም ይባረክ ውጣ ውጣ ነው በቃ ዛሰት ይወጣል ይወጣል እና ስለዚህ ብዙ መጫወት ከነሱ ጋር ከዛ በኋላ የነሱ ኢንፎርሜሽን ተቀብለን ደግሞ አያቸሁ ከቤተሰብ ጋር ሊያጣሉ ይችላሉ ባይዘወ መናፍስት ናቸው አገንት ነው መጣላት ስራው ነው እና አባቷ እንዲያደረጉኝ እናቷ እንዲያደረጉኝ ያለ ሊል ይችላል ስለዚህ እንዲህ እንዳይል መንፈስ ቅዱስ ከገለጸልን እንዲህ ልታደርገ ነበር መንፈስ ብሎ መንገድ ጥሩ ነው ለመንፈሱ እንዲሰማ አለበለዛ ግን ከእሱ የምንቀበለው መረጃዎች ግን በጣም ደንጀርስ ናቸው በኋላ እኛም ራሳችን አንድ ጊዜ የሆነውን ነገር ልንገራቸው እግረ መንገድ እዚህ ኒውጀርሲ አንድ ከተለያየ ዓለም ክፍል ወጣቶች ሆን ከሁለት ሺህ ዓመተ ምረት ጀምረው በራሳቸው አውሮፕላን ነው የሚያመጡን ከዛ በኋላ በራሳቸው አውሮፕላን አምተው እስከነ ፋሚሊያችን ድረስ ለማምጣት እንችላለን እስከነ ቤተሰባችን ድረስ ሸራተን ሆቴል አሳርፈው ከዛ በኋላ ትላልቆቹ አገልጋዮች ይመክሩናል የሚመክሩን ምክር ስህተታቸው የተሳሳቱትን ነው እውነቴ ነው ስህተታቸው የተሳሳቱትን ይመክሩናል ከዛ ለምንድን ነው የሚመክሩ እኛም እንዳነሳሳት ምን አለ አንድ ሰው ሲናገር በጣም ይገረመኝ ለምሳሌ መካኒካል ኢንጂነሮች አለ የሚያስተምሯቸው የአሁን መካኒካል ኢንጂነሪንግ የሚማሩ ልጆች እንዴት መኪና እንደሚሰራ የመጀመሪያ መኪና አይደለም የሚያስተምሯቸው ለተስት መኪና እንዲሰሩ ለተስቶችን ነው የሚያስተምሯቸው አለ እናንተ ማለ እኛ ባለፍንበት መንገድ ካለፋችሁ በእኛ አድሜ ስትደርሱ እኛ ደረስንበት ደረጃ ነው የምትደርሱ እኛ የተሳሳትነውን ስህተት ካረማችሁ ግን ከዛ የበለጠ ነገር ለእግዚአብሔር መንግስት ታደርጋላችሁ አለ እና ስለዚህ የኒውጀርሲ የሚካፈል በት ፕሮግራም አንድ ሰውየ በጣም ሀይለኛ ነብይ ናቸው እና ምን አሉ አንድ ጊዜ ፍሎሪዳ ነበርኩኝ አለው ለሊት እግዚአብሔር ቀሰቀሰኝ አለው ሲቀሰቀሰኝ ከዛ በኋላ ምንድ ነው ቴሌቪዥን ይሄ አሉኛ ቴሌቪዥኑ ከፈትኩት አለው ከዛ በኋላ የሚያስተላልፉት በዛ ቴሌቪዥን ቻናል ጠንቋዮች ናቸው እነዚህ ሳይኪኮች አለ ሳይኪ እዚህ ሀገር አለ እነሱ ናቸው እና ከዛ በኋላ ሰው እየደወለ ያስጠነቁላል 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 ከዛ ምን አለኝ አሉ ከነዚህ ከሚደውሉት በብዛት ድምፄን የሚሰሙ የነበሩ ናቸው ድምፄ ስለራቃቸው እንደ አሁን ወደ ጠንቋይ የሚሮጡ ስለዚህ ምን ማለት ነው የዛ ነው የምንሰማው ከዛ ከሰማን እና ፕሮፓጌት የምናደርገው ከሆነ የሱን ድምፅ ኢየሱስ አይለው ነበር ዛሰት ሰዎች እንዲወጡ ነው እንጂ የሚያስፈልገው እግዚአብሔር ካልተናገረን በስተቀር ስለመንፈሱ በመናፍስት ስመ ላይ ስጦታ ስለመፈሱ እንድልታረግ እንድልታርገ ነበር ውጣ ላሰት እግዚአብሔር ስሙ ለዘላለም ይባረክ ክብር ለእግዚአብሔር ይሁን ይሄ በጣም አስፈላጊ ነው እንጂ ከመናፍስት ጋር ጨዋታ ከዛ በኋላ እኛ ደግሞ የነሱ ድምፅ ፈላጊዎች እንሆናል ናፋቂዎች እንሆናል መጨረሻ ላይ እውነት ነው በጣም መልከም ማለት ወንድም ገብሉ ጌታ የሱስ ይባርክ ሞር ወደ ማለት መሰረታዊ የሆነ ትምህርትም ጭምር ስለሆነ ነው ላቋርጥህ የማልፈልገው ከዚህ ከዚህ እውነታ ተነስቶ ራሳቸውን ሰዎች ቢመዝኑ አሁን ካነሳውልህ ጥያቄ አንጻር ብዙ እፀጾች እየታዩ ያሉት አንዱም ራሱ መናፍስትን ከመናፍስት ጋር ብዙ ጫዋታ መጫወት እና ሰዎች እንዲሁም በብዛት ይሄ ነገር እንዴት ነው ፌስቡክ ላይ ሰው ቻት እንደሚያደርገው ከመናፍስት ጋር እንደዛ ተጀመረ ወይ ኢቨን ሰሞኑን ራሱ የማየው ነገር አለ እዚህ አፍሪካ ውስጥ ናይቲንግ ናይጄሪያ ውስጥ ነው መሰለኝ አንድ ጠንቋይ አንድ በመናፍስት የሚሰራ ሰው ለነዚህ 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 ሰዎች እኔ ሀይል መሰጠው እኔ ነኝ ይመጣሉ ምናምን የሚለው ወስደው ክርስቲያኖች ራሱ ያንን ነገር ሽር ሲያደርጓል ይሄ እኔ አምቢከሚንግ ነው እንደዚህ አይነት ነገር አይኖርም አልልም ግን አንደኛ እኛ እንደ አስቀድመን በስህተት ውስጥ ያሉትን ረብ ተከትለው የሚሄዱትን ሰዎች እነዚህ ሰዎች የእኛ ወገን አይደሉም ብለን ማውገዝ አለብን ሰው በቤተ ክርስቲያን ውስጥ ትንሽ ጥፋ ስላጠፋ ድሮ በዝሙት ምክንያት ከቤተ ክርስቲያን ይታገዳል ቤተሰቡን በትክክል ባለማስተዳደር ምክንያት በብዙ በብዙ ምክንያት ቤተ ክርስቲያን ራሷን ከዛ አይነት ነገር ተለያለች አንደኛ ቆሮንጦስ ላይ ሐዋርያው ጳውሎስ ከአባቱ ሚስት ጋር ስለነ የአባቱ ሚስት አግብቶ ይኖር ስለነበረው ሰው ምዕራፍ አምስት ላይ ኤክስኮሚኒኬት ሲያደርግ እናያለን ምንድን ነው ልል የምፈልገው አንዳንዶቹን የስህተት አሰራሮች ነቅሰን አውጥተን አስተማሪዎችንም ጭምር እኔ ከዚህ ሰው ጋር ራሴን አይደንቲፋይ አላደርግም በዚህ ሰው ምክንያት የወንጌላውያን እምነት ሊነቀፍ አይገባም ለምን እኛ ራሳችን ስለምንነቅ ብለን ማስቀመጥ በጣም አስፈላጊ ነገር ይመስለኛል ምክንያቱም ትችቱ ድሮ ድሮ በቤተ ክርስቲያን ውስጥ ነበር ያለው አሁን ግን ከቤተ ክርስቲያን ማዕቀፍ ወጥቶ ከቤተ ክርስቲያን ግቢ ወጥቶ በአለም ሚዲያዎች ላይ እንታማለን መሳቂያዎች ሆነናል እሱን ነገር ክሊል አሁን ባስቀመጥከው መልክ ትክክለኛው የመንፈስ ቅዱስ አሰራር እንደዚህ ነው እነዚህ ሰዎች የሚታረሙ አሉ እኔ ሳስብ የሚታረሙ ሰዎች አሉ ሆነ ብለው ተደራጅተው ደግሞ በእግዚአብሔር ነገር ላይ ንግድ የመሰረቱ ሰዎች አሉ እኔ ፐርሰናል እንግዲህ ፐርሰናል ኢንካውንተር ማለት በጓደኞች ኢንካውንተር ያደረኩትን ነገር ነው ምነግር እነዚህን አስተምሮቶች ሳይ እግዚአብሔር ሰርቷል እግዚአብሔር እየሰራ ነው ከሚል ኤክስፔክቴሽን ሄጂ የአምስት የአስር ደቂቃ አይደለም ቪዲዮ ማየው የሁለት ሰዓት የሶስት ሰዓት ቪዲዮ ለአንድ ቀን አይደለም የማየው ለረጅም ጊዜ አያለሁ ትሬንዶችን እከታተላለሁ የእግዚአብሔር ነገር ያለባቸው ሰዎች አሉ እነሱ አንዳንድ ስህተቶችን ታያለህ ናራል የሚሆኑ ስህተቶችን እሱ በሁላችንም ላይ የሚሆን ነው በአንተ በሌላውም ሰው ህይወት እንደዚህ አይነት ማይነር ስህተቶች ይኖራሉ ግን የተደራጀ በተደራጀ መልኩ ኮንሲስተንት በሆነ መልኩ እነዚህ ነገር መናፍስትን ማናገር መናፍስትን ማጫወት አገርን የሚያክል ኢሹ ከመናፍስት ጋር የሚጫወቱ ሰዎችን ታያለ እነዚህ ነገሮች አውትራይት ይሄ ወንጀል ነው ይሄ የትምህርት ችግር አይደለም ይሄ የሆነ ሳያውቁ የተሳሳቱት ሳይሆን ሆነ ብለው የተሳሳቱትን ፊትለፊት አውጥተን ነው ይሄ ትክክል አይደለም ከነዚህ ጋር አንተባበርም ብሎ ማለት አያስፈልግም ወይ እንዳ ስ ኢንተራክቲቭ እናደርገው ን ዲስሽኑ በጣም አስፈላጊ ነው ለምሳሌ ያቺ የማዋርተኝነት መንፈስ የነበራት ሐዋራት ስራ 1616 ያለችው ይቺ ጠንቋ የምትናገረው ስለነ ጳውሎስ ነው ኦኬ ጳውሎስ እና ሲላስ እና ጢሞቴዎስ ምናምን አሉ እና ሲላስ አለ እና የልዑል የእግዚአብሔር መንገድ የሚነግረዋቸው የእግዚአብሔር ባሪያዎች ትል ነበረ ስትል ዝም አዎ በጣም ጦሮ ነው ይች ስለኛ ነው የምትናገረው እና እናጫውታት ምናምን አይሉ ነበረ አያለ ቀን ዝም ብሎ አለፏት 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 አንድ ቀን መንፈሱ ሲረበሽበት ግን ጳውሎስ ከዛ በኋላ መንፈሱ ነገስ ሴትዮ አይቶ ምንም አላላትም ምንም አንተ ስንት ፍራንክ ታገኛለህ ስንት መጠይ ከፈለግኮ ብዙ ምን ነገር መጠይቅ ትችላለህ በቀን ገቢ ምን ያክል ነው ለይከለ የምትሰጠው ያን ነው የምትሰጠው ምን ያክል ነው ለመሆን ቀረጥ ይከፍላል ወይ በጣም ብዙ መጠይቅ ይቻላል ግን መንፈሱን አስወጣው በቃ ዛሰት እግዚአብሔር ስሙ ለዘላለም ብሩክ ይሆን እና ኢየሱስም ደግሞ እንዲናገሩ አይፈቅድላቸውም ነበረ እያለ መጽሐፍ ቅዱስ ይናገራል ስለዚህ እግዚአብሔር አምላክ በሰጠን ፀጋ ማስወጣቱ በጣም አስፈላጊ ነው በጣም መውጣትም አለባቸው መውጣትም አለባቸው እና ምናስጠነቅቃቸው ከሆነ እንኳን ለህዝብ እንኳን የምናስጠነቀቀው ከሆነ በእግዚአብሔር ቃል ማስጠንቀቅ ነው እንጂ በመናፍስት ቃል ማስጠንቀቅ ናት ራይት በመናፍስ ቃል ማስጠንቀቅ አይደለም በእግዚአብሔር ቃል ነው ማስጠንቀቅ ምክንያቱም እግዚአብሔር አምላክ ሲናገረው ነው እንጂ ሰው እንዲሰማ የምንፈልገው ዝም ብሎ ማንም እንደተናገረ ማንም እንዳለ እንዲል አደለም የምንፈልገው ስለዚህ ይሄ ነገር እጅግ በጣም መልካምና አስፈላጊ ነገር ነው ወገኖች ው ማይቢ ለምሳሌ ልንገራችሁ አንዳንድ ጊዜ የሚገጥመና የነበረ ነገር ሆዳቸውን ንፍታ ያረጋችኋል ገድላት አለሁ ምናምን ይላል አይ አትገድልም በቃ አትገድልም ውጣ ዛስት እዚ ሱ ለዘላ ነው ይባረግ ከዛ በኋላ እንደዚህ ሊገድሽ ነበረ እንደዚህ ሊገድሽ ነበረ እዚ አንላቸው በቃ ወጣ ወጣ ሌላው ነገር ግን አንድ ቁም ነገር ምንድነው ነው አጋንንት በተለይ የሴቶችን ፀጉራቸው ብትንትንትን ያደረግባቸዋል ስለዚህ ምን ማድረግ ጥሩ ነው አይዞህ አይዞህ ብሎ ከዛ በኋላ አጽናንቶ ከዛ በኋላ ፀጉራቸው እውነት ነው የሚያሳምሩ በቤተክርስቲያን አገልግሎት ነው ይም አገልግሎት ነው ይም የእነሱን ፀጉር እንደገና አሳምረው እንዳይሰማቸው አባራ በአባራ ስለሚሆኑም አባራ አባራ እንዳይላቸው ልብሳቸው ሁሉ የሚጠርግላቸው እህቶች ማዘጋጀት እጅግ በጣም መልካም እንደዚህ ከሆነ በቃ ለለ ሰዎቹም ምንም አይሉም ምንም አይሰማቸውም ግልቲነስ አይሰማቸውም ወይኔ የተበላሸ ነበረ ፀጉሬ ምን ሆነ የትገብቼ ነበረ ምናምን የሚለው ነገር እንዳይሉ ያደርጋቸዋል ማለት ነው ያደርጋቸዋል ማለት ነው እና ስለዚህ የነገሩ ሁላችንም ልናደርገው የሚገባ የትም ቦታ ደግሞ ልናደርገው የሚገባ ነገር ነው ለሰዎች ማዘን በጣም ጥሩ ነው ሌላው ነገር ሰውየውየሰውየው በሽታ ሁሉም ከአጋነት አደለም ባይዘወይ ሁሉም ከአጋንት አደለም በሽታ በሽታ አንደኛ ባዮሎጂካል የሆነ በሽታ በጀርም የሚመጣ በሽታ ሊሆን ይችላል ሁለተኛ በአጋንት የሚመጣ በሽታም አለ ሶስት ያ በኃጢአት የሚመጣ በሽታ አለ ለዛ ዱዊ ሰውዬ ዮሐንስ ወንጌል ምዕራፍ አምስት ላይ ኢየሱስ ደግሞ ኃጢአት አትስራለው ለሐዋርያት ስራ አስራ ሶስት ያለችው ደግሞ ይቺ አብርሃም ልጅ ሆና ሳለ በሰይጣን ትታሰር ዘንድ ያስፈልጋታልን ብሎ ነው ኢየሱስ የፈወዛት እና ስለዚህ እሱ አጋ እንት ያመጣው ነው ሌላ ደግሞ በአደጋ የሚመጣ ደግሞ አውጥቂስን ታስታውሳላቸው ሐዋርያት ስራ ላይ ጳውሎስ ነገር ባስረዘመ ጊዜ ወድቆ የተሰበረ ሰውዬ ተሰብሮ ከዛ የሞተ ለዛ ሞተ ከዛ በኋላ ጳውለት በላይ ላይ ጅንጭ ነ ላይ ተኝቶ ከዛ በኋላ ሰውዬ በአደጋም በድንጋይ ሲፈልጥ ይሁን በወሊድ ምክንያት ይሁን በምን ይሁን አደጋ የሚመጣባቸው በሽታ የሚመጣባቸው ሰዎች አሉ ሌላው ደግሞ ፕሮፐር የሆነ እንቅልፍ እንቅልፍ አስፈላጊ ነው አይደል እንቅልፍ ካለመተኛት ወይም ደግሞ ፕሮፐር የሆነ ስፖርትም ካለመስራት ፕሮፐር የሆነ አመጋገብ ስርዓት ከሌለ ይህም ደግሞ ሊመጣ እንደሚችል ለምሳሌ ዋሽወዳቸው ንፍት ያሉ ልጆች ብናይ ጉበት ነው ጥሎ ብለን ማለት የለብንም በምን እንደሆነ በጣ የቆምጦር እኳ ነው ምን ችግር አለ ብላችሁ እና ሌላው ደግሞ በምንጸልበት ጊዜ ደግሞ አንደኛ እምነት የሚያስፈልግበት በጸላዩ ብቻ አይደለም ብቻ አይደለም እምነት የሚያስፈልግ አንዳንድ ጊዜ በቤተሰብ እምነት የሚያስፈልግበት ጉዳይ አለ አንዳንድ ጊዜ ደግሞ ከበሽተኛ ብቻ እምነት የሚያስፈልግበት ጊዜም አለ ግን ማስተዋል ያለብን ለምሳሌ ከጸላዩ እምነት የሚያስፈልግበት የትኛው ነው ብንል አንደኛ ኮማ ውስጥ የገባ ሰው ብስን እምነት የሚያስፈልገው በጸላዩ ሰውዬ ነው ሁለተኛ ህፃን ልጅ ከሆነ ልጅ ከሆነ በተለይ ህፃን ልጅ ሲሆኑ አነገር ደግሞ ነገር እግረ መንገድ ህፃናት ከሆኑ በቃ ከጨሆንባቸው ሳይኮሎጂካሊ ሊረበሹ ስለሚችሉ እነዛ ህፃናት ቀስ ብለን መጸለይ ህፃን አለ ልጅ አደለ ካልክበት በቃ ይባል እና ከዛ በኋላ ሊረበሽ ይችላል ሌላ ነገር ሊገባ ውስጥ ሊገባ ይችላል ስለዚህ ቀስ ብለን መጸለይ እጅ በጣም ነው ሌላው ደግሞ ከሚጸልያው ሰው የሚፈለገው እምነት ደግሞ ከቤተሰቦቹም ሊሆን ይችላል በርቀት ያለ ሰው በርቀት ያለ ሰው ከሆነ ርቀት ያለ ዘሪዝ ነው ዲስታንስ ሊሚት ኢንጋድ በእግዚአብሔር ውስጥ በእግዚአብሔር ስራ ውስጥ ርቀት ወሳኝ አይደለም ያትም ሀገር የሆነው ወንጭ ሆ የሚመጣ መሳይል ነው የኢየሱስ ክርስቶስም እና ስለዚህ በማን በኩል ነው ግን ሰውየው የለም አማኝም ላይሆን ይችላል ፎዛት ማተር አማኝም ሊሆን ይችላል ግን እምነት የሚፈለገው ግን ከሚጸልየው ሰውየ በኩል ነው እንጂ ሌላው ነገር ደግሞ ሰዎች ባይፈወሱ እምነት ስለሌለ ነው ምናምን ነው እያልን ተጨማሪ ሳይኮሎጂካል በሽታ መጨመር በሰዎች ላይ አያስፈልግም እምነት እንዲኖራቸው የእግዚአብሔር ቃል እኛ እንስበክላቸው እኛ እንስበክላቸው ወንድሞቻችን አደሉ እንንገራቸው እምነት እንዲኖራቸው እምነት እንዲኖራቸው መንገድ ነው እና ደግሞ እግዚአብሔር አምላክ ደግሞ ለሁሉም ለሁሉም እኩል ጊዜ አይፈውሰው አንዳንዱ እንደ ኤልሳ እኳ አይነት አለ በሚሞትበት በሽታ ታመመ ይላል ኤልያስ እንኳን ኖሮ ቢሆን አይደንም ነበር ማለት ነው ሰው ጳውሎስ አፍሮዲጡን እግዚአብሔር ማረልኝ በሀዘን ላይ ሀዘን እንዳይጨምርብኝ አለ ምክንያቱም አንዱ አገልጋይ ሞቶ ነበረ መሰለ ሀዘን ነበረበት ጳውሎስ አፍሮዲጡ ደግሞ ታመመ ስለዚህ ጸለለት ጳውሎስ ጸለለት አልተፈወሰም ሚሊቲን ላይ ተውኩት አለ መጨረሻ ላይ ግን እግዚአብሔር አምላክ መጨረሻ ላይ ማረው ሰው የውን እግዚአብሔር ስሙ ለዘለ አለም ብረክ እና ስለዚህ አንዳንዱም ወደ ጌታ ሊሰናበትም ይችላል ወደ ጌታ ሊሰናበትም ይችላል አንዳንዱ ደግሞ መነሱ ሊሆን ይችላል አንድ ጊዜ የሆነውን ነገር ልንገራችሁ እዚ ካሊፎርኒያ ሎስ አንጀለስ ነው ኮንፍራ ላይ እየሰበኩኝ እያኤል ዳንኤል ትባላለች ነው ያለችው እያኤል አሁንም ስማ ይሆናል እና ከዛ በኋላ እሷ ብላ አለቀሰች እዛ ኮንፈራንስ ላይ ምንድነው ብዬ ምንድነው ምንድነው ብዬ ከዛ በኋላ አንዲት ልጅ ኮማ ገብታ ሲዳር ሳይናይ ሆስፒታል ነው ያለችው እና ይጸለይላት አለች ኦኬ ጨርስና እንጸለያለን አልኩኝ እዛማ ቆም አልፈለገችም እሷ መልቀስ ነው የፈለገችው እና አይንትናየ የ እንጨርስና ከዛ በኋላ ጽደን ጸልያለን ከዛ በኋላ ጨረስን ከጨረስን በኋላ ከፓስተር ጥሩ ወርቅ መስፍን ጋር አብረን ሄድን ሲዳር ሳይናይ ሆስፒታል እውነትም ልጅቱ ሁለት ሳምንቷ ነው ኮማ ከገባች የተጣበቅባት የመሳሪያው ብዛት ለጉድ ነው ከዛ ዶክተሯ ፓስተሮች መጡ ስለተባለ ከዛ መጋረጃው እንደዚህ ማነውሱም ብላ ሄደች እሷ ዶክተሯ ስትሄድ ከዛ በኋላ እኔ የገጠመኝ ነገር ምንድ ነው እናቷ ምን አሉኝ አንተ ማቃሉ አሉኝ ጸሌላታ ልጅ ያለች አሉኝ አዲስ አበባ ኦራ አሁን እምነቴ ጭው ብለ ጠፋ አይሁሽ ቡሊኪሊያ ኑሬ በሆን ኖሮ ወደ አንዱ ነቢይ ሄጄ እንደ ኤልሳ እንዳረገችው ሰቲቱ ማለት ነው እንደዛ ባደ ጦሩ ነበረ ሲሉ እውነቴ ነው ተንበርክኬ የጸለይኩት ለእናቷ ነው በግዛርፌት ነው አልዋሽም ለእናቷ ነው የጸለይኩት እግዚአብሔር እኚህ ሴትዮ በአዲስ ኪዳን ውስጥ ሆነው በሚበልጥ ሊቀ ካህን በሚበልጥ አገልግሎት ውስጥ ሆነው የቡሊ ኪዳን የሚፈልጉ ሴትዮ ከሆኑ ተማረዋል እባክ እግዚአብሔር አምላኮ ማራቸው ብዬ በቃይቺ ነው የጸለው ለእናትየዋ ከዛ በኋላ መጋረጃው ተባለ ሄድንኛ ለካ ልክ ፓርኪንግ ሎት እንደደረስን ሲዳር ሳይና ሆስፒታል ፓስተር መስፍን መጠየቅ ከዛ በኋላ ሩጫ ሆነ ለካ ለካ ልጅቱ ነቅታለች እኛ አላወቅንማ ነቅታለች ለካ ልጅቶ ከዛ በኋላ ቢሉ እኛ ጥለነ ሄድን ከዛ በነገታው ሲያትል ነበረ ሄድኩት እና ሲያትል የጥሩ ወርቅ ምንትለኛ አለች ደውልኝና ዴ ያቺ ልጅ ኮ ተሻላት አለች በአመቱ ሄድኩኝ ሎስ አንጀለስ ቸር ከዛ ያን ጊዜ ፕሮጀክተር ነው የነበረው እን ፕሮጀክተር ስላችሁ ፕላስቲኮች ታደረግበትና መዝሙር ሚያወጣል ከዛ አንዲት ልጅ እዛው ፕላስቲክ ላይ ያደረገች መዝሙሩ እዛ ግድግዳ ላይ ይወጣል ከዛ አንድ ሰው የመጡና ከዛ በኋላ ይቺ ልጅ ታቃተለ ወይ አሉ ጋሼ እንኳን ልጅ ይቀርና ትላልቁ እየተለወጠ ስለሆነ እንዴት ብያ ቃለ አልኳቸው እና ከዛ በኋላ ይህቺ ልጅ እኮ ሲዳር ሳይናይ ሆስፒታል ተኝታ የነበረች ልጅ ነች እና ክዛን ጊዜ ጀምሮ በቃ ተፈወሰች ተፈወሰች አለ እግዚአብሔር ስሙ ለዘላለም ብረ ክብር ለእግዚአብሔር እና አንዳንድ ጊዜ የምንጸልየው ጸሎት ለማን ለማን ዳይሬክሽንም ሁሉ እግዚአብሔር አምላክ መንጭም ያሳየናል አቅታቻው እግዚአብሔር አምላክ ግን ስራውን ይሰራል እግዚአብሔር ስሙ ለዘላለም የተመሰገንና የተባረቀውን ክብር ለእግዚአብሔር አሜን እና ስለዚህ ህክምና ሚሄዱ ከነበረ ሀኪም ነው ማረጋገጥ ያለም እኔ መድሃኒ ተው ብዬ አላቅም እኔ መድሃኒ ሰጭ አደለሁ አዳይም አደለሁ ሻጭም አደለሁ ፋርማሲም የለኝም እና ወይም ደግሞ ፀረ ፋርማሲስቶች ማለት እና እኔ ጣሉ አሉ ምናምን ምና የሚባል ነገር መነፀርን ስበረው ዱላ ከዊልቸር የተነሳ ሰው ዊልቻይሩን ጣለው ምናምን አለለ እምነት አይሆንል ነው ያ ዊልቻይር ሰውየው ኮ ቢያስፈልግ ቅርስ ያርገው ቢያስፈልግ ይሽጠው ንብረት እኮ ነው የሰውየው ኮ ነው የሰውየው ንብረት እኮ ነው ቢያስፈልግ ቀርስ አድርጎ ቤቱ ይስቀለው ለልጅ ልጆቹ እያሳየ ይኑር ልክ እንደ እያሱ ከባህር ላይ ድንጋ አውጥተው ለልጅ ልጆቻቸው አሳያቸው እንዳለ እግዚአብሔር ለልጅ ልጆቻቸው የሚያሳዩት ይሆን ምን ይሆን የሰዎቹ ንብረት ነው አንደኛ በሰዎች ንብረት መሰልጠን የለብንም እና ስለዚህ ይህ ነገር እጅግ በጣም አስፈላጊ ነው እግዚአብሔር መስገን ትልቅ ነገር ነው አሁን ኦልሞስት ግማሽ ላይ ይደርሰናል ሰዓታችን ማለት ነው ወደ አንድ ርዕስ ከመሄዳችን በፊት አብረን እንድንጸል ይፈልጋለሁ ከዛ በፊት ግን ያነሳቸው ነገሮች አሉ እኔም ሁልጊዜ የማስበው ነገር ይሄ የመንፈስ ቅዱስ ስጦታ የሀይል የመገለጥ የእውቀት ስጦታ በጣም በክብር መያዝ ያለበት በጥንቃቄ መያዝ ያለበት እንደሆነ አስባለሁ ምክንያቱም ምርኮን ማድረከ ስጦታን ሰጠ ነው የሚለው ምርኮን የማድረከው ከሲኦል ነው ይሄ ወደ ታች ወረደ ወደ ላይ ወጣ የሚለው ወደ ታች ካልወረደ እንዴት ይሆናል ምርኮን ማድረከ ኢየሱስ ክርስቶስን ወደ መቃብር የከተተ ነው ኢየሱስ ክርስቶስን በመስቀል ላይ ዋጋ ያስከፈለ ነው ለቤተ ክርስቲያን የተሰጠ ነው በገዛ ደሞ የዋጃትን የእግዚአብሔርን ቤተክርስቲያን እንድትጠብቁ ለራሳችሁና ለመንጋው ተጠንቀቁ ብሎ በሚልጢን ሐዋርያው ጳውሎስ ለኤፌሶን ሽማግሌዎች የተናገረውን ነገር አስባለሁ እና ሁሉ ጊዜ የመንፈስ ቅዱስን ስጦታ ስናስብ እነ ሐዋርያትም እነ ጴጥሮስም በጣም በትልቅ ጥንቃቄ ነው የያዙት ለዛ ነው አሁን ይሄ ነገር በጣም አስፈላጊ ነው ሰዎች ሚስዩስ ሲያደርጉት ለንግድ ሲጠቀሙበት ነው ማለት ያለብን ኢየሱስ ነው የተናገረው በነፃ ተቀብላችኋል በነፃ ስጡ ነው ያለው በነፃ የተቀበልነው ነው ስጦታው ስንሰጥ ደግሞ በነፃ መስጠት አለብን ይሄ ማለት ቤተክርስቲያን ለሚያስፈልጋት ነገር ለአገልግሎት ለሚያስፈልግ ነገር ሰዎች በልግስና አይስጡ አይደለም የምለው ግን ለእያንዳንዱ ነገር ለዚህም አገልግሎት ብዙ ወጪ ይወጣል ብዙ ነገር ያስፈልጋል ግን ሰዎች ስለተፈወሱ ገንዘብ መስጠት የለባቸው ሰዎች ማለት አንድ እንቅስቃሴ እንዲስፋፋ ተብሎ የሰዎች ማንነት ሳይኮሎጂያቸው ላይ መጫወት የለብንም ህይወታቸው ላይ መጫወት የለብንም ይሄ ነገር እየገፋ ከመጣ የመንፈስ ቅዱስን እንቅስቃሴ ሙሉ በሙሉ ሊያጠፋው የሚችል ነገር ነው ማለት አደጋ ላይ ሊከተው የሚችል ነገር ነው ስለዚህ እሱ ላይ በጣም ጥንቃቄ ያስፈልጋል እንዳልከው ቅድም በእውቀት የምንንቀሳቀስባቸው ነገሮች አሉ እኔ አንድ ምሳሌ ልንገር ባቢሌ ከተማ እያለን አንዲት እህት የጓደኛችን ባለትዳሮች ናቸው ሰራተኛ ነበራቸው እና ቤታቸው የምትሰራላቸው ልጅ የምትጠብቅላቸው ታመመች ድንገት እና ህመሟ ይጥላታል ትጮኋለች ምን ትላለች እና ከዛ ጾም ጸሎት ተባለ ጾምጸሎት ጸሎት የቸርች አንድ ቢውልዲንግ ነበረ የትምህርት ሚኒስቴር እንትን ነው እዛ ውስጥ ተከራይተን ነው ምንገለገል እዛ ውስጥ መጸለይ ጀመርን ጾም ይዘን እና ለካ እሷ ያለባት የኤክሰሲቭ ኮምፐልሽን የኤፒሊፕሲ ሆኖ በጣም ኤክሰሲቭ ነው ኤቭሪ ፊፍቲ ሚኒት ሲጥላታል ከዛ እንትኑ የበዛ መጣ እኛ እዛ እንጸልያለን ያለን አጋን እንትኑ ብለን በተነሳ ቁጥር መንፈሱን መቃወም ነው መንፈሱን መቃወም መንፈሱን መቃወም እየተባለ እንጸል ጾም ጸሎት ተገብቶ ከዛ ዶክተር መንክር ዘለቀ የኛ ጓደኛችን መጣ ሊያገለግል እና ጾም ጸሎት ገብተዋል ሲባል ይሰማ እና እኛ ጋር ሲመጣ ሲያያት ልጅቷ ክሮኒክ ፕሊፕሲ ላይ ነው ያለችው በጣም ማለት በጣም ሲሪየስ ነገር ነው እና ምን እያደረጋችሁ ነው አጋንንት እያስወጣል እንደ ልጅቷ ኮ ኤኒ ሞመንት ልትሞት ትችላለች ይሄ ኖርማል እንትን አይደለም ኤቭሪ ፊ ሚኒስት የሚጥል ነገር ጠዋት ማታ እየተፈራረቅ ነው የምንጠብቃት ከዛ ወደ ኢመርጀንሲ አስገባ አስገባት ፍሉድ ተሰጣት መድኒት ተሰጣት እግዚአብሔር ነው ቤተ ክርስቲያንን ስለሚወዳት እኔን የላከኛለ እና ምን ልልፈልጌ ነው እንደዚህ በእውቀት የተሞላ በሰው ነፍስ መጫወት የለብንም በሰዎች ነፍስ መነገድ የለብንም እሱን ለማለት ነው ወንድማችን ግብር አሁን ያሉትን ያሉ ወገኖች እስቲ እንጸልይ ብዙ ጊዜ ትችት ብቻ ነው የሚነሳው የታመሙ ሰዎች በሐዘን ውስጥ ያሉ ሰዎች በብዙ የሚያስፈልጋቸው ነገር ኖሮ ያላገኙ ሰዎች የእግዚአብሔርን እጅ የሚጠብቁ ሰዎች የመንፈስ ቅዱስን ስጦታ የሚፈልጉ ሰዎች እየተጠሙ ያሉ ሰዎች በመካከላችን ወይ ደግሞ በኋላ የተቀዳውንም የሚያየው ሰዎች ሊኖሩ ይችላሉ እግዚአብሔርን እስቲ አምነ ነው ከአንተ ጋር እንጸልይ እሺ በጣም መልካም እንጸል ያለን አንድ ነገር ደግሞ መናገር እፈልጋለሁ ሻውሊ በእግረ መንገድ ችግር የለም አንደኛ መተቸቱ ምንም ጥቅም የለውም አግኝተ ሰውየውን ማስተማርና ማረም ነው በጣም ጥሩ ሁለተኛ ነገር ደግሞ ለምሳሌ ስለ ስህተት ተብሎ የሚያስተምር ብዙ ሰው አለ ግን ጳውሎስ ስህተት ነው ብሎ የሚናገርም ነው አሰምጣም ደግሞ በጣም ፈልጉም የሚል ሰው ነው ባላንስ ማድረግ አለብን ባላንስ ማድረግ አለብን እሱን ባይዘው ወይ እናነሳለን እሱን እናነሳለን የመንፈስ ቅዱስን ስጦታ መፈለግ የሚለውን እናነሳለን አሁን ማስተካከል ላይ ተነስተን ከዚያ እሱ በጣም ኢምፖርታንት ፓርት ስለሆነ ነው ይሄ በመቃወም ውስጥ የጠፋ ነገር መንፈስ ቅዱስን ስጦታ መፈለግ የእግዚአብሔርን ቃል አነባለው በዛ ላይ ደግሞ ዲስከስ እናደርጋለን ከዛ በፊት ግን እስቲ እንጸልይ አሜን እና በዛ በሚያማችሁ ላይ እጃችሁን አድርጉና አይናችሁን ወደ ጌታ ላይ አድርጉ ልባችሁ ወደ ጌታ ላይ አድርጉ ይህ ችግረኛ ጮኸ እግዚአብሔርም ሰማው ከመከራው ሁሉ አዳ ነው ተብሎ እንደተጻፈ ከመከራው ሁሉ አዳ ነው ነው ይህ ችግረኛ ጮኸ እግዚአብሔርም ሰማው አቅጣጫችን ወደ እግዚአብሔር የጮኸታችን አቅጣጫ ወደ እግዚአብሔር ይሁን እግዚአብሔር ደግሞ ከመከራችን ሁሉ ያድነናል እግዚአብሔር አምላክ ሆይ ለአንተ እግዚአብሔር አምላክ ኮይ አየር አያግድህ ምንም አያግድህ ምንም አያግድህም በናዝሬቱ በጌታ በኢየሱስ ክርስቶስ ምን አስጣን ጸልያለሁ ወገኖችን የሚያሳምም ባዮሎጂካል የሆነ በሽታ ቢሆን እግዚአብሔር አምላክ ዲሞኒክ ፓወር ቢሆን እግዚአብሔር አምላክ በአደጋ የመጣ ቢሆን እግዚአብሔር አምላክ በተለያየ ሆርሞን ኢምባላንስ የመጣ በሽታ ቢሆን እግዚአብሔር አምላክና አባቶኝ በናዝሬቱ በጌታ በኢየሱስ ክርስቶስ ያውስም ነፃ እንዲወጡ እግዚአብሔር አምላኩ እጸል ያለሁ እግዚአብሔር አምላክና አባቶች በኢየሱስ ክርስቶስም እግራቸው ይፈታ በኢየሱስ ክርስቶስም እጃቸው ይፈታ በኢየሱስ ክርስቶስም ወገባቸው ጤናማ ይሁን በኢየሱስ ስም አእምሯቸው እግዚአብሔር አምላክ ሆይ ቅዱስ እግዚአብሔር አምላክ ሆይ በተለያየ አይነት እግዚአብሔር አምላክ ሆይ የሚዋዥቅባቸው እግዚአብሔር አምላክ ሆይ በጨረቃ የሚነሳባቸው ብለ እንተጠናቀር እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ያው ስልጣን በሽታ ከዚህ ጊዜና ክሳት ጀምሮ ይነቀል ከወገኖቼ ለዘላለም ይነቀል አጋንንት የሆነ በኢየሱስ ክርስቶስም ለዘላለም ይውጣ መርገም የሆነ ሁሉ በኢየሱስም ናስጠን ለዘላለም ይውጣ ለዘላለም ከቤታቸው ይውጣ ለዘላለም ከጤንነታቸው ይውጣ ለም ወገ ያስቸገረ በስራቸው ምክንያት ያስቸገረ የጠላት ኃይል ሁሉ በኢየሱስ ክርስቶስ ናስጠን ወና ይሁን እግዚአብሔር አምላክ ክብር ለአንተውን ስም ለዘላለም ይባረክ ሁሉ ነገራችን የምገ አምላክና ጌታ ይህ ችግረኛ ጮኸ እግዚአብሔር ሰማው ከመከራ ሁሉ አዳነው ተብሎ እንጻፈ የመከራ አይነቱ በጣም ብዙ ነው እግዚአብሔር አምላክ በጤነት ብቻ አለም ያለ በትዳርም ውስጥ ያለ አለ በልጆችም ውስጥ ያለ አለ እግዚአብሔር አምላክ በትምህርት ውስጥ ያለ አለ የሚያስረሳ መንፈስ የሚያስረሳ መንፈስ አእምሯቸው የተቀረጸውን ትምህርት ሁሉ የሚያስረሳ መንፈስ በኢየሱስ ምን አስጣን ለዘላ ዓለም የተበታ የሚወጋቸው ጭንቅላት ልባቸው የሚወጋቸው መንፈስ በኢየሱስ ምን አስጣን ለዘላ ዓለም የተበታ እግዚአብሔር አምላክና አንተ ስምህን እንጠራለን ከስም ሁሉ በላይ ታላቅ ስም የሆነ እግዚአብሔር በዚህ ዓለም ላይ ስም የሌለው ነገር የለም ፕላኔቶች ሁሉ ስም አላቸው እግዚአብሔር አምላክ ከዋክብት ስም አላቸው አትክልት ሁሉ ስም አላቸው ድንጋዮች ሁሉ ስም አላቸው አገሮች ሁሉ ስም አላቸው ውቅያኖቶች ስም አላቸው ባህሮችም ስም አላቸው እኛም ስም አለን

ስምህ ትልቅ ነው አያልነትህ እግዚአብሔር ሆይ ቸርነትህ ደግነትህ የሰማይ አምላክ እግዚአብሔር ሆይ ያላንተ ምንም ነን እግዚአብሔር ያላንተ ምንም ልናደርግ አንችልም አገልግሎታችን እግዚአብሔር ሆይ ህይወታችን ኑሯችን በአንተ ላይ ባለን እምነት የምናደርገው ነው ተስፋ የምናደርገው አንተን ነው አሁንስ ተስፋዬ ማን ነው እግዚአብሔር አይደለምን ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም በፌስቡክ ላይ የሚደረጉ አገልግሎቶችን እግዚአብሔር በሶሻል ሚዲያ ላይ ያለውን አገልግሎት በሙሉ ላንተ አሳልፈን እንሰጠሃለን የጠላት ተግዳሮት በጌታ በኢየሱስ ክርስቶስም ይሰበር የወንድማችንን እግዚአብሔር የወንድማችንን የዶክተር ገብሮን አገልግሎት ላንተ አሳልፈ ይሰጣለሁ በዚህ ፕሮግራም እየመጡ የሚያገለግሉትን ቅዱሳን ወንድሞችና እህቶችን በሙሉ እንድትባርክ ጸልያለሁ በመንፈስ ቅዱስና በኃይልህ እግዚአብሔሮይ በእሳትህ በታላቅነትህ ህዝብን እንድትጎበኝ ጸልያለሁ የእስራኤል አምላክ እግዚአብሔሮይ ከክፉ ተጽዕኖ እግዚአብሔር በፕሪንት ሚዲያ ቢሆን እግዚአብሔር ሆይ በዚህ በሶሻል ሚዲያ ውስጥ እግዚአብሔር በቪዲዮ ቢሆን በኦዲዮ ቢሆን የሰዎችን ህይወት ሊያመሳቅል ትዳራቸውን ኑሯቸውን ሊያመሳቅል የሚመጣ ክፉ መንፈስ በጌታችን በኢየሱስ ክርስቶስም የተሰበረ እንዲሆን እጸል ያለሁ እግዚአብሔር ፌስቡክ የሰዎችን ህይወት የሚያድስ እንጂ የሚያፈርስ እንዳይሆን እጸል የስተት የስህተት አሰራር በቤተ ክርስቲያን ውስጥ እግዚአብሔር አቅም እንዳያገኝ እንጸልያለን አንተን እንጂ ረብን የምንፈልግ እንዳንሆን የሰማይ አምላክ እግዚአብሔር ነገ የሚባል ቀን እንዳለ እያወቅን በፊት መቆም እንዳለ እያወቅን ንግግራችን ቢሆን እግዚአብሔር ስራችን ቢሆን ይሄንን ታሳቢ ያደረገ አንድ ቀን በክብር ዙፋንህ ፊት እግዚአብሔር በበጉ ዙፋን ፊት እንቀርባለን በሚል ልብ እንድናገለግልህ እንጸልያለን ዛሬም በምንወያየው በሚቀረን ጊዜ ሁሉ የመንፈስ ቅዱስ መገኘት እግዚአብሔር ሆይ ከእኛ ጋር እንዲሆን እንጸልያለን አቤቱ ቤትህን ኤዲፋይ በማድረግ በማነጽ እንጂ በማፍረስ ላይ የተመሰረተ ምንም ነገር ሁሉ በስም ስልጣን የፈረሰ እንዲሆን እንጸልያለን አሜን እግዚአብሔር ስሙ ይባረክ ወንድማችን እንድንጸል እንደዚህ ስላሰብኩ ነው ፊል ስላደረግኩ ነው ደስ ይላል እግዚአብሔር መስገን እንዳልከው ነው እንግዲህ ጊዜ መውሰድ ከፈለግ ጊዜ ልሰጥ ይችላለሁ ትንሽ ጊዜ ጊዜ ልሰጥ ይችላለሁ አሁን አንተ ቀጥልና ጥያቄዎቹ በኋላ እንላል እሺ እሺ አይ ነው እንግዲህ የእግዚአብሔርን ስራ ስንሰራ ባላንስ እናደርጋለን ባላንስ የምናደርገው ስህተትን አይደለም ባላንስ የምናደርገው ስህተት አውትራይት ነው የምንቃወሙ ሐዋራው ዮሐንስ ብዙ ጊዜ ጆን ጆንስቶት ሲጽፍ የስህተት አስተማሪዎችን ሲያገኛቸው በሚኖርበት ከተማ ከነሱ ጋር እንኳን ፐብሊክ ባዝ ሊወስድ አይፈልግም ነበር ይባላል እና ጥሏቸው ነው ልብሱን በቃ ይዞ ልብሱን አፍረቱን ሸፍኖ የሚሮጠው እና ስህተትን እንትና ባላንስ አይደረግም ስተት እችን ታክል ተውላሃለው ሰት እኔ ደግሞ እችን ታክል የሚባል ነገር የለም በቃ ስተት አውትራይት ነው የምንቃወመው ግን የሆሊ ስፒሪትን አሰራር ግን ባላንስ እናደርጋለን የእግዚአብሔርን ቃል እንሰብካ- ኢየሱስ ክርስቶስ በገባበት ከተማ ይሰብካል በገባበት ከተማ ደግሞ ተአምር ያደርጋል ቃሉን በታምራት ያጸናል የሚቀጥለውን እንሂድ የመንፈስ ቅዱስ እንግዲህ አንደኛውን ጥያቄ ዘለዋለሁ ምክንያቱም ወረዲ ብለነዋል እንዲሁ ጀስት ለማስታወስ ያህል በዚህ ዘመን የሚደረጉ የታምራት አገልግሎቶች ብዙዎቹ ተአማኒነት የላቸውም በእናንተ አገልግሎት የተከናወኑ ታምራትን ንገረን ነው ያልኩ ያለውት በመካከል እየነገር ያለው አንዳንድ ጊዜ ሰዎች እግዚአብሔርን አናግዘውም በታምራት ራቢ ዘካሪያ እንደሚለው ኦል ትሩዝ ሳር ጋስትሩዝ እውነቶች ሁሉ የእግዚአብሔር እውነቶች ናቸው ካልተፈወስኩ ያ የእግዚአብሔር እውነት ነው ስፈወስ ያ የእግዚአብሔር እውነት ነው እግዚአብሔርን በፈውስ አናግዘው ምክንያቱም እሱ ሁሉ ያለው ሁሉ በሙሉ ነው እና ይሄን ነገር መጥቀስ ከፈለግ ትችላለህ ተአምራት የውሸት መደረግ የለባቸውም ማለት የውሸት ኮንከክት ተደርገው ራስህና ማይግሬን አለብኝ በል በሉ የሚባልበት አይነት ነገር አለ ሆድህና ሞ የሆነ ሌላ ነገር አለብኝ በል ለማጋነን ፈውስህን ለማጋነን እና ከጉንፋን ከተፈወስኩ እግዚአብሔር ከጉንፋን ፈውሶኛል ብዬ ልዘል ይገባኛል ለማለት ነው እና አንተ የምታነሳው ተአምር በህይወትህ ያስደነቀ ነገር እሺ ከዚህ ጋር በጣም ብዙ ነገር ነው ያስደነቁኝ ነገሮች አንድ ጊዜ ምን ሆነ መሰላቸው እና ኦሞ ሸለቆ የሚባል ሄደን ከዛ በኋላ ኦሞ ሸለቆ ሰብከን ስንመለስ እነ ፓስተር በድሉ ዳላ ያለ እሱ ነበረ ባለቤቱ ነበረች እና በጣም ብዙ ሰዎች ነበር እነ ታደሰሸተ ዘማሪው ነበረ ከዛ በኋላ አንድ ገበያ ስንደርስ ውድገቻ ይባላል ሹፌሩ የወል ዲቪዥን መኪና ነበረች እና ውርጌች ውድገቻ አቁም እንደ መኪና አልኩት ምን እቃ ይወደቃል እንዴ ሲለኝ ከዛ በኋላ ቶሎ ብዬ መኪና ጠራ ላይ ወጣ ሆይ አልኩኝ ገበያ ነው ከዛ በኋላ ህዝቡ ሁሉ እየሮጠ መጣ ፖሊሶች ምን ሆነ ነው ሲሉኝ ዝም ገበያ እስኪሞላ ድረስ ዝም ገበያ ሙልት ሲል ኡ ያልኩበት ምክንያት እናንተ የሽንሽቾ ሰዎች በመንፈስ ስለሞታችሁ ነው ብዬ ከዛ በኋላ ስቀጥል እነ ፓስተር ደግሞ ቶሎ ብለው ትራክት በጣም ብዙ ነበር እና ትራክት ማደሉ ቀጠሉ እነት አደሰሸጥ መዘመር ቀጠሉ ከዛ በኋላ እንደገና ሃደሮ ምትባል ከተማ ስንደርስ ደግሞ እነ ወንጌላዊ ዘሪሁን ማለት የመካኒሳ መካኒሱከኛ ጋር ነበር አብሮ ከዛ በኋላ አሁን ደግሞ እኡ ማለት ያለብንም አሁን እልል ነው ማለት ያለብን መኪና ላይ ወጠን አልኩኝ መኪና ላይ ውርጌቻ አቋማት ከዛ እልል አልን ከዛ በኋላ በቃ እንደዛ አርገህ መሄድ ነው ዘስት መሄድ ከዛ በኋላ ምን አሉ ለካ እዛ እኡ ያልንበት ቦታ እልልም የተባለበት ቦታ ሁሉ ቤተክርስቲያን ተተክሏል። እና ያ እኡ ያለ ልጅ እንዲመጣ ተባልኩኝ እና ዱራሜ ተደርጎ ሜዳ ላይ ነው የተደረገው ሜዳ ላይ ተደርጎ ከዛ በኋላ ጋሻፍ ወርቂ የሸመኔው እና ከዛ በኋላ አገልጋዮች እና አገኘ ይደግም ነበረ ከዛ በኋላ ኢየሱስ ክርስቶስ ያቺ በጨርቁ ነክታ ኢየሱስ ክርስቶስ የተፈወሰ ሴትዮ ስለ እሱ ሸር አርገ ኢየሱስ በመካከላችን አለ እኔ አጸልላችሁ ቁጭ ላለውኝ እናንተ ንኩት እናንተ ራሳችሁ ንኩት ብዬ ቁጭ አልኩኝ ከዛ በኋላ ከአንድ አምስት ደቂቃ በኋላ እሸ የተፈወሳችሁ ሰልፍ ያዙላለሁ እና ምንድና ማደርገው እንደዛ ትልቅ ሜዳ ከሆነ ሰዎች ሲፈወሱ አንደኛ ከተፈወሱ በኋላ ይመጣሉ ከመጡ በኋላ ሜዲካል ዶክተሮችን ጠራለሁ ቸካድርጉ አድርጉ ላቦራቶሪ የሚያስፈልገው ነው የማያስፈልገው መመስከር ያለባቸው ምክንያቱም ስታዲየም ነው ሜዳ ነው አላለላ ሜዳ ከሆነ መመስከር ያለባቸው ላቦራቶሪ የማያስፈልገው ወይ አይነ ስውርነት ወይ አንካሳነት ወይ እንደዛ አይነት የሆነ እንጂ ላቦራቶሪ የሚያስፈልገው ሌላ ቀን ይመስክር ላለሁ ሌላ ቀን ቸክ አድርጋችሁ ትመሰክራላችሁ ችግር የለም ላቸዋለሁ ከዛ በኋላ ያን ቀን አንድ አሊ ስትመጣ ህዝቡ ድብልቅልቅልቅልቅ አለ ምንድነው ስል ሳሙኤል የሚባል የሙሉ ወንጌል አገልጋይ ይች ልጅ ከመናገሯ በፊት እኔ ልናገር አለ ምንድን ነው አልኩኝ ነ ይቺ ልጅ ገና ትንሽ ልጅ እያለች ከዛ በኋላ አንድ ብስክሌት ከአንድ ጭነት መኪና ጋር አጣበቃት ሲያጣብቃት ከዛ በኋላ አንድ እግሯ አጥሮ ቀረ አሁን ወደ ያን ጊዜ አስራ ዘጠኝ ዓመቷ ነበረ ኢማጅን ከልጅነት ጀምሮ እንደዚ አጥሮ የቀረ 19 ዓመት ሲኮን የሚኖረው የእግር ዲፈረንስ ከዛ በኋላ በማነሱ ነበር ምትሄደው በዱላ ነበር የምትሄደው አሁን ግን እግሯ ኖርማል ሆኖ ከዛ በኋላ ወቅ ያርቀ ራሷ መጣች ይው አርጋ እ እኔ በምን አውቃለሁ አንካሳቶሁን አቶሁን ከዛ በኋላ ዘመዶቿን ጠራሁ ቤተሰቦቹን ጠራለሁ እንደዛ አርጋለ ለምሳሌ ሌላ ቦታም እንደዚሁ ለምሳሌ ለፋንታሲስታ ቃላቸዋለ ዞሆን የሚባል የእግር በሽታ የሚያሳብጥ እሱ እስፔሻሊ ወለጋ በጣም ብዙ አለ በጣም ብዙ አለ ና አይራ አይራ ጉሊሶ እና ከነቀም ጀምሮ ከሰታች ድረስ አለ እና ሰዎቹ ከዚህ ተፈውሻለሁ ብለው ሲሉ አንድ ያም አድረገው አንድ ሜዲካል ዶክተሮች ቸክ እንዲያደርጓቸው አድርጋለሁ ከዛ በኋላ ቤተሰቦቹ ደግሞ መጥተው ምክንያቱም እኔ ያላቃቸውም ሰዎቹ ታሞ ይኑር ጤናማ ይኑር ቤተሰብ መጥቶ መመስከር አለበት አትሊስት ጎረቤት ወይ ክላስሜት የሆነ አዎ ምናምን ምናምን ብሎ ይናገራሉ ከዛ በኋላ በህዝብ ፊት ሩጦራቸዋለ ከዛ በኋላ ይሮጣሉ እግዚአብሔር ስሙ ለዘላለም ብሩክ ይሆን ክብር ለእግዚአብሔር ይሆን እና እግዚአብሔር አምላክ እንደዛ ማድረጉ እጅግ በጣም መልካም ነው እና እነዛ ዶክተሮችንም ደግሞ አያችሁ ቸክ ያደርጉታል ያሳልፉታል አንድ ጊዜ የሆነውን ነገር ልንገራችሁ ነቀምት ነው የሆነው እንዴት እንዳለፈም አላወቅ ነው አንዱ ልጅ ማይክራፎን ከያዘ በኋላ ምን አለ ኩላሊት በፊታ ነበረኝ ተፈወጥኩኝ አለ እኔ ኩላሊት አላስመሰክርም ስተዲሙ ላይ እንዴት ብሎ ምላምን ብለን እየጠየቅን እያለ እንዴት ብሎ ዶክተሮቹን እንዳለፋቸው እንዴት ብሎ እንደሸወደ ወደ ደረጃ መውጫዋ ላይ ነው ዶክተሮች ያሉት ቸክም ያደረጉት ከዛ በኋላ አንዷ ልጅ ከእኛ ጋር አብርሃም ተገለግል ምን አለችው አንተ ልጅ ስም አለችው በመገለጥ ከዚህ ቤተ ክርስቲያን ተልከህ አታላቸው ተብለ ነው የተላከው ግን እግዚአብሔር አሁን ይልሃል የኩላሊት በሽታ አሁን በቅሎባሃል አልነበረህም ውሸትህን ነው ውሸተኞች ልታል ስብል ነበር የመጣሁ አሁን በቅሎባሃል ስትለው ወይኔ ብሎ ወገቡ እንደዚህ ያዘ ረ እኔ እኔ ደግሞ እንደው አሳዝነኝ ልዩ ምናምን ስላት ልጅቱ ነ እግዚአብሔር ያለኝ ምልክት ይሁ ነው ሴት እኔ አስተላልፍ ያለው እግዚአብሔር ያለኝም ብያለሁ በቃ አለች በቃ ሰውየው እያለ መውረድ ነዋ ከደረጃው እግዚአብሔር አምላክ እውነት ኮ ነው እግዚአብሔር አምላክ ስናከብረው እግዚአብሔር አምላክ ደግሞ ለስራው ይጠነቀቃል እግዚአብሔር ስሙ ለዘላለም የተመሰገና የተባረከ ይሁን ክብር ለእግዚአብሔር ይሁን እና በጣም ብዙ ነው ካዩቸው መካከል አንዱ እንዲያውም አውስትራሊያ ነጮች ለመስበቅ አሰምብሊ ሰብ ነው እና ከዛ በኋላ አይልኩኝ ፐርዝ ነው እና ሲነግሩኝ የመጀመሪያ ነጭ ሰዋኪ አንተናሉ ሲነግሩኝ ጥቁር ሰባኪ እና ከዛ ጥቁር ሰባኪ ኔነኝ ያሉ ከዛ በኋላ ቸርቹ ትልቅ ነው ወጣቶቹ ተጎዛጉዛው ተቀምጠዋል ወንድና ሴት ምናምን ምናምን ሉ ይሄ ምንም አልመሰለኝም አንደኛ አክሰንቴም ሊሆን ይችላል አልኩኝ ሁለት ያ ጥቁርም ስለውኩ ይሆናል ግን መንፈስ ቅዱስ ሲመጣ ያን ጊዜ እንተያያለን ብዬ በወዴ ዝም ብዬ ቀጠልኩ ይመስብክ ሰበኩኝና ከዛ በኋላ ልክ እንደ አውሮፕላን ፍረቻ አይነት እንደዛ ግድግዳው ሲመታው ተሰማኝ ከዛ በኋላ መንገር አለብ ነጮች ደግሞ ከሆኑ መናገር አለብ አንድ ነገር ንገራቸው ከነች የሚሆነው ነገር ምክንያቱም ሳይኮሎጂካል ተጽዕኖ አሳደረብኝ ሰው እንዳይሏችሁ እጅ የምትጭኑ ከሆነ ሜ አይ ብላችሁ መናገር በጣም አስፈላጊ ነው ሜ አይ ብሎ መጠየቅ አስፈላጊ ነው የሰውየው መብቴ ተጋፍቶ ነው እንዳይሉ ከዛ በኋላ ምን አልኩኝ እና ስንት ሀገር ለምቸዋለው እና ከዛ በኋላ ጋድ ስሎሪ ናው ሚደስ ዲመንስ አር ዘ ናው ዶንት አልኳቸው አትደንግጡ አጋን ትጮሃሉ አልኩኝ እንጂ ሰስነ ምስል ስድስት ጋኔን ያለባቸው ሰዎች ረቢ ይላሉ ግብሌ ናቸው ደግሞ ያን ጊዜ የጠቀመኝ ዳዊት የሚባል ሜልበርን ፓስተር የሆነ ወንድም ሜልበርን አውስትራሊያ እሱ ነው መኖር ነው የጠቀመኝ ምክንያቱም ቀጫጫንም ያን ጊዜ ጋሽ ቤተ ሲጠይቀኝ እንዳያችሁት ከዛ በ ነበርኩኝ ከዛ በኋላ አሁን እሱ እያነሳልኝ ሰዎቹ ከዛ በኋላ አንዱ ሰውዬ አጋንንቱ ሲወጣለት እጁ ማንቀሳቀስ ጀበረ ዋታፐንትዩት ስለው እንዲ እጁ እጅ አይንቀሳቀስም ነበረ ቀቃለች ነበረ ቻለ እጀ ቀጥ አርጎት አጋንንቱ ገብታችኋል እጅ ማንቀሳቀስ ጀመረ ሌሎቹ ጸሊላቸው ኖርማል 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 ሆና ከዛ በኋላ አንዷ ኢንሶሜኒያ ማለት እንቅልፍ ማያስተኛ አልተኛ ማለች ስትለኝ ባልሻ አለ አልኳት አለ ኦኬ አንተ ትመሰክራለህ ሚስት መተኛቶ አለመተኛቶ አቸካርገ ትመሰክራለህ አልኳት አንዷ ደግሞ ብሬስት ካንሰር አለብኝ አለች አጋንቱ ወጣ ጓዙን ይጠቅ ለውጣ ነው ምለው ጓዙን ይዞ መሄድ አለበት ያስቀመጠው ነገር ምናምን ከዛ በኋላ ወደ ዶክተርሽ እጅና ዶክተርሽ ይጻፍልሽ ቸክ ያርግሽ እሱ ነው ያለሽ እሱ ቸክ ያርግልሽ አልኳት ከዛ በኋላ መጡ ሰዎች ሲመጡ ያ እጁ ያለው ሰው ያው እጁ ስላንቀሳቀሰ ምንም አላስፈለግም ከዛ በኋላ ያች ኢንሱሞኒ አይነበራት እንቅልፍ ማያስተኛ በሽታ አይነበራት ባለቤቷ ምን አለ እንዲያውም እስከ ፎ እስከ ቴን ኤኤም ድረስ ስለተኛች የሞተች መስሎኝ ቀስቅሸ ነው ያስነሳዋት አለ ከዛ በኋላ እንደገና ብሬስት ካንሰር የነበረባት ደግሞ ተጽፎ በደንብ በሀኪም ማለት ነው በዶክተሯ ከዛ በኋላ ከብሬስት ካንሰር ነፃነች ተባለች ከዛ የተነሳ ነው ከዛ በኋላ ይህንን ሲያዩ ከዛ ሁለተኛ ጊዜ ስተዲየም ላይ ተዘጋጀ እዛው ስተዲየም ላይ ተዘጋጅተው አንድ ሰዓት ስበካቸው አሉ ኦኬ አልኳቸው ግን ነገር ረዝሞ ረዝሞ እስከ ቱ ኤኤም ድረስ ቆየን ፈረንጅ ፈረንጆች ናቸው እሺ በሰን ፒኤም ጀምረን እስከ ቱ ኤኤም ድረስ ቆየ እኔ ነኝ ደከመኛን ጊዜ እንዲያው ደክሞኛ ና ነገ በለዋቸው ብዬ ተናገርኩ ምክንያቱም ደከመኛ ዛ ጋ ስታስታ ዛስተል ዛስተል ሰው ኮነኝ እኔ ብረት ለበስታን እና ከዛ በኋላ አሁን ከዛ በኋላ እና ነገ እንቀጥላለን አልኩ ቀጠል ግን ያ ሁሉ በር ከፈጠል ወደ ኢንዶኔዥያ ወደ ማሌዥያ ወደ ሲንጋፖር ወደ ታይላንድ ወደ ቪየትናም ሁሉ ወደ በርማ ሁሉ በር የተከፋፈተው ከዛ በኋላ ሰሚል ምን አሉኝ አንተ እንደዚህ የምታደርግ ከሆነ ለምን ታዲያ አንቀጥልም ወደዛ አትሄድልንም አይ እኔ ለመሄድ ኢየሱስ ክርስቶስ አንድ ጊዜ ፈቅዶልኛል ሂድ ብሎኛል እንደገና እየጠየቁኝ አልውልም ምን ልስበክ ብዬ ነው እንጂ የምጠይቀው ልሂድና ልስበክ ወይስ አልስበክ የሚለው ነገር የኢየሱስ መንፈስ ካልከለከለኝ በስተቀር የት ቦታ አይለ ችግር የለም አንድ ጊዜ ውጣ ብሎኛል አስር ጊዜ እየጠየቁት አልውልም እና ከዛ በኋላ እነሱ እኛ እንችላለን ብሎ ነው ሁሉ ነገር ከዛ በኋላ ቀጠልኩኝ በኋላ ወደ ጃፓን ሀገር ደግሞ ቀጠለ እና እግዚአብሔር አምላክ ታማኝ አምላክ ነው እግዚአብሔር ስሙ ለዘላለም ይባላል አዊሽ ብነግራችሁ ሁሉ ነገር ብዙ ጊዜ ብዙ ጊዜ ይኖረናል ይሄ ነው የመጀመሪያው ጥያቄ ይሄ ነው ወደ ፋይናል ከመምጣታችን ማለት ነው ወንድማችን አስማማው ከኔ ጋር የሚያገለግለው ወንድም እየሞከረ ያለው ለመግባት ከገባ እድል ሰጠዋለው ግን ከዚህ ጋር ተያይዞ ዶክተር ገብሩ ከዚህ በፊትም ነግቻለው መሰለኝ አንዳንድ ሰዎች የዚህ የመንፈሳዊ እንቅስቃሴ እንዴት ነው እንደ ቫንጋርድ እንደ ጠባቂ እንደ ባለቤት ሆነው አክት ሲያደርጉ አያቸዋለሁ ብዙ ነገር የሆነ ባለቤትነት የባለቤትነት ስሜት ይሰማናል የሆነ ነገር የኛ ይመስለናል የሆነ የፖለቲካ ፓርቲ የኛ ይመስለናል አገር የኛ ይመስለናል የተሳሳተውን ለማድረም ጉልበት ያሳጡሃል እንደዚህ አይነት ነገሮች አንዱ ለምሳሌ ጥቅስ የሚጠቀስ ጥቅስ አለ የተሳሳቱ ነገሮችን ለማስተካከል ስትሄድ መዝሙረ ዳዊት 15 ላይ ቁጥር 15 ላይ ያለ ጥቅስ ይጠቀሳል ምንድን ነው የሚለው የቀባዋቸውን አትዳሱ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም ስለ እነርሱ ነገስታትን ገሰጸ ይቀጥላል እንዲህ እያለ ስለዚህ ይሄ በጣም ነገሮች መስተካከል አለባቸው የጠራውን የእግዚአብሔርን ነገር ለመያዝ መልካሙን የያዙ ከክፉ ሽሹ የሚለውን ከክፉ ራቁ የሚለውን የእግዚአብሔርን ቃል ኢምፕልመንት ለማድረግ የተበላሸውን ነገር መርምረን የተሳሳተውን አውትራይት በፊት ለፊት የሚታይ ስህተትን በፊት ለፊት የሚታይ ማታለልን ለመቃወም ስትነሳ ይሄ ጥቅስ ይጠቀስብሃል እንዴት ነው የምታየው አሁን አንተ በአንተ አገልግሎት ያለውን ነገር መርምሬ መልካሙን ለመያዝ ብነሳ ይህንን ጥቅስ ትጠቅስብኛለ ወይ አንደኛ ይሄ ጥቅስ ማየቱ እጅ በጣም ነው የሚያስፈልገው ምነው አንደኛ ባለ ንብረትነቱ እግዚአብሔር ነው እግዚአብሔር አምላክ ይቴኬር ሶፍ ይምሰልፍ እግዚአብሔር አምላክ ለራሱ ይጠነቀቃል ስለ ነቢያቶቹ ደግሞ እግዚአብሔር አምላክ በዘዳግም 18 ቁጥሩ ቆይስቴ እኔ ማገትላቸዋለሁ ብሎ ተናገረ እንዲያውም ነቢይ የሆነ ስለራሱ ራሱ መማገትም የለበትም ዘዳግም 18 ላይ እንደዚህ ብሎ እግዚአብሔር አምላክ ተናገረ ስትላውጣው ይቅርታ ኦኬ እና ስለዚህ ዘዳግም 18 እንደዚህ ይላል ከወንድሞች ቁጥር 18 ከወንድሞቻችሁ መካከል እንደ አንተ ያለ ነቢይ አስነሳላችኋለሁ ቃልን በአፉ አደርጋለሁ ያዘዙትን ቃል ሁሉ ይነግራቸዋል በስም የሚናገረው ቃልን የማይሰማው ሰው እኔ እበቀልለታለሁ እግዚአብሔር ነው የሚበቀለት ባለ ንብረቱ እግዚአብሔር አምላክ ነው እግዚአብሔር ስሙ ለዘላለ ይባረክ እኔ እበቀልለታለሁ አለ እግዚአብሔር አምላክ ስለዚህ እኔ ከሰዎች ጋር ፀብ የለኝም እውነቴ ነው ፀብ የለኝም እና እዛም ላይ እግዚአብሔር አምላክ ሲናገር እዛ መዝሙር መቶ አምስት ላይ ብናየው በጣም ጥሩ ነው መዝሙር መቶ አምስት ከቁጥር ስድስት ጀምረን በውስጥ ከቁጥር ስድስት ጀምረን እርሱ እግዚአብሔር አምላካችን ነው ፍርዱም በምድር ሁሉ ነው ቃል ኪዳኑ ለዘላለም እስከ ሺ ትውልድ ያዘዘውን ቃሉን አሰበ ቃሉ እስከ ዘላለም እስከ ሺ ትውልድ ድረስ አሰበ ይላል ለአብርሃም ያደረገው ለይስቅም የማለውን ለያዕቆብ ስርዓቱን እንዲሆን ለእስራኤልም የዘላለም ኪዳን እንዲሆን አጸና ለእስራኤልም የዘላለም ኪዳን እንዲሆን አጸና ይላል እንዲህ ማለ ለእናንተ የከነአን ምድር የረስታችን ገመድ እሰጣለሁ ይህ የሆነው የእነርሱ በቁጥር ጥቂቶች ሰዎች እጅግ ጥቂቶች ስደተኞች ሲሆኑ ነው ከህዝቡ ወደ ህዝብ ከመንግስት ወደ ሌላ ህዝብ አለፉ የሚቀቧቸው አትዳስሱ በነቢያትም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም ስለ እነርሱ ነገስታትን ገሰጸ ብሎ ይናገራል አሁን በሁለት አይነት መንገድ እንየው ባላንስ አድርገን አንደኛ ግፍ ያደርግባቸው ዘንድ አልፈቀደም ብሎ ነው የሚናገረው አንደኛ የፊዚካል አታክ ማለት ነው ገብታቸው አለባለ ፊዚካል አታክ ነው እንጂ መመርመሩ እግዚአብሔር ቃል እኮ ነው ራሱ ነው መርምሮ ያለ አንድ ሰው ሊመርምርህ ካለኝ መርምረኝ ነው አምለው ምን ችግር አለው መርምረኝ ይሄኝ እንዲያውም ስቀት ተሳሳትኩኝ እስቲ ይሄኝ ማለቱ በጣም መልካም ነው አንድ ነገር ልመስክርላችሁ በዚህ ነገር ላይ ልክ የሚመክሩኝን ሰዎች ሶስት ሶስት ሰዎች እንዳደረግኩኝ መጀመሪያ አገልግሎት ሳገለግል ምክንያቱም መንገድ መንገድ ነበረ እንጂ መሰክረው ሰብኪ አላቅም ነበረ እና ቃል መስበክ ግን በጣም ፈራለሁ ምክንያቱም እንዳልሳሳት የሚያስተምሩ ሰዎች ብዬ ደግሞ ሶስት ሰዎች ወሰንኩኝ ከላይ ብዬ አንደኛው ስጠይቃቸው ስድስት ወር አሉ ከስድስት ወር በኋላ ሁለተኛው ከስድስት ወር በኋላ ሶስተኛው ሲሄድ እኔ ያን ጊዜ እነ ካትሪን ኩልማን አናቅ እነ አለን አናቅ እነ አሌክሳንደር ዳዊ ማንም አናቅም ያን ጊዜ እሳቸው እነሱ እንኳን እንደዚህ እንደዚህ ሆነ እንደዚህ እንደዚህ ብሎ ተናገሩ እና ይሄ ነገር ማይሆን ነገር ነው አሉ ከዛ በኋላ እኔ ደግሞ ጋሼ የማላቃቸው ሰዎች ታሪክ ከሚነግሩኝ የማቀውን ዳዊት ወድቆ እግዚአብሔር አስነሳው ቢሉኝ አይሻለኝ ሞ አልኳቸው እንዲያውም አንተ ከሰይጣንና አሉ እሺ ከሰይጣን ኮኝ ይጸልዩልኝ አልኳቸው ሸሚዝ አድርገው ነበረ ሲጸለዩ ጸለዩ ክፉ መንፈስ ከዚ ልጅ ልቀቅሚሆነው ጸለዩ ከዛ በኋላ አሜን ብለን ስነሳ ሸሚዛቸው ሊቀዱ ደረሱ እኔ ያን ጊዜ በሆዴ የበልቤ ምን አልኩ መንፈስ ቅዱስን ላይ ተናግረው ማን ጤና የሚያገኝ ሰው አለ ብዬ ዝም አልኩኝ ከዛ የእሳቸው ባለቤት የእሳቸው እህት የሆነች ከገጠር የመጣች ደንቆሮ ልጅ አመጣችና እባክ ገብሩ ፀሊላት አለች እ ብዬ ስጸሊላት አይናቸው እያየ ተከፈተ ቢሆንም አሉ እሳቸው ቢሆንም አሉ ቢሆን የሚባለው ነገር አንድ ትዛስ ባለኝ ቢሆንም ሲባል አንድ ሴትየው ጠንቋይ ቤት ሄዱ አሉ እና ለጠንቋዩ ምን ይሉታል ጌታዬ መውለድ እፈልጋለሁ ልጅ የለኝህም ልጅ ያገኝ ይሉታል ከዛ በኋላ ጠንቋዩ ምን ይላቸዋል ከቀደሞ ባሌ ትወጃለሽ ይላቸዋል ሲላቸው ውይ የቀደሞ ባሌማ ሞተዋል ይሉታል ቢሆንም አለ ጠንቋዩ ቢሆንምቢሆንም አለ እና ከዛ በኋላ ግን ድሬዳዋ መጥተው ድሬዳዋ መጥተው ያ በስልምና የተያዘ በጫት የተያዘ ያ ሁላ ሰው ሺ በስቱ ሲያዩ ከዛ በኋላ መጥተው ሊያገለግሉ አይተው ከዛ በኋላ ሄደ ቸርች የተናገር አዲስ አበባ ደግሞ እሳቸው ናቸው ከዛ በኋላ ደግሞ እኔ ፓስተር በድሉ ጠይቋቸው እዚህ ያሉ ኳየሮቹ ራሳቸው በአውሮፕላን ትኬት ከፍለው መጡ የነጋች በቀለ ወለ ኪዳን ራሳቸው ፕላን ቲኬት ከፍለው መጡ አገር በቃ መምጣት ጀመራ ከዛ በኋላ እኛ ደግሞ ሀሳባችን የነበረው ማለት ያን ጊዜ ሰው ሁሉ ምክንያቱም በተለይ ሐሙስ ሀሙስ በቃ ማይመጣ ስላሙ ምናምን ሁሉ ይመጣል ከዛ በኋላ ኮፊ ወደዛ ይላል ሰውየው ወደዚህ ይላል አጋንን ሲጥለው ከዛ በኋላ እንደዛ እያለ ቤተክርስቲያን በጣም ብዙ እየበዛ ሄደ እና አስተምሮ ብዬ ባልኳቸው ሰው እንደዛ ከዛ በኋላ አዘንኩኝ በጣም የሚያስተምር ሰው የለም ማለት ነው እንናገለግል የሚፈልግ ሰው የለም ማለት ነው አዘንኩኝ ከዛ ግርማ ቦጋለ ታቆት እንደሆነ ያጠመቀኝ ሰው የሱ ነው ጋሽ ግርማ እነ ዶክተር አታላይ ቤት ነበር የሚኖረው ሙሉ ወንጌል አካባቢ እኔ ቦሌ ነው የምኖረው ከዛ በኋላ ደወለልኝና ትንሽ ሰምተል መሰለኝ እንደማገለግል ምክንያቱም ሳገለግል ደግሞ ይወስዱኝና እነሱ ይሰብካሉ አንተ ለበሽተኛ ጸል ይባላለሁ እኔ ደግሞ እንዴት ተነሳብኝ እኔ ፋርማሲ ነኝ ወይስ ክሊኒክ ነኝ ለምንድን አልሰብከው ብዬ እንዲ አልሰብከ ደግሞ እፈር አለሁ አላቅም ቃል እና ከዛ በኋላ ጋር ሽግር ማጠራኝ ና እንጸል አለኝ ጸለ ጀመር ከዛ በኋላ አንተ ልጅ እግዚአብሔር ይናገረኛል ይህ ነገር ስማ እኔ የመናገር ሀላፊነት ነው ያለብኝ አንተ ደግሞ የማመን ሀላፊነት ነው እግዚአብሔር አንድ ቀንድ ዳውቅ ይልሃል አለም ትዞራለች የችለው ቀንድ ደግሞ ይልሃል ወደ ቤተ መንግስታትም ሁሉ ትገባለች ይልሃል አለኝ ከዛ በኋላ ቀጥሎ ደግሞ ቃል አላስተማሪኝም ብለ ሰዎች አዝነሃል እግሬ ስር ተቀመጥ እኔ አስተምርሃለሁ እነሱንም ታስተምራቸዋለሁ አለኝ ጋሸ ግርማ ከኦልድ ኤርፖርት እኔ ከኦልድ ኤርፖርት ኦልድ ኤርፖርት ነው የተናገረኝ ከኦልድ ኤርፖርት እስከ ቦሌ ድረስ ታክሲም አልይዝም ብዬ እያለቀስኩኝ ኢየሱስ ክርስቶስ አንተ ሞተህልኝ ደግሞ ልታስተምር እያልኩኝ እያለቀስኩኝ ማነሱ ደረስኩኝ ያን ጊዜ ዩኤንዲፒ ነበረ ምሰራው እና ፊልድም ብዙ አልነበረም አዲስ ኪዳን አስራ ሁለት ጊዜ አዲስ ኪዳን መጽሐፍ ቅዱስ ጊዜ አንብቤ ከዛ በኋላ ጋሻ አበራ የሚባሉ ሀያ ሁለት መንገድ ላይ እነ ተስፋ ሲመጡ እዛ ነ ፕሮግራም ይደረገው አዳር ጸሎ ደግሞ አለበየሳምንቱ በየሳምንቱ እነዮና ሴፉ ምናምን ሁሉ ያገለግላል እና እኔ ልጸልኝ ነው የሄድኩት እንደ ማናቸውም ክርስቲያን ማለት ነው ከዛ በኋላ አዳር ጸሎት ላይ እየጸለይን እያለን ሰማይ ክፍት አለ ድንገት እየጸለይኩ እያለው ከዛ ባህር የተለበደ ባይብል ይዞ አንድ እጅ ወደ እኔ መጣ የወርቅ ዚፕ አለው ዚፖን ከፈተና ከዛ በኋላ አላቆ ዚፖን አላቆ ከዛ በኋላ ማለት ክፍት አድርጎ ሰጠኝና ለዚህ ቃል ተጠንቀቅ በዚህ ቃል ኑር ይቃል ስበክ ብለኝ ሄደ ከዛ ያን ቀን ዮናስ ሰይፉ ሼር ሚያደረገን ዛሬ ገብሩ ነው አለ እኔ አርግ ማላቅ አልኩኝ በወደ ከዛ ዘፍጥረት ምዕራፍ አንድ ላይ ጀምሬ ስ ከዛ ነ ተስፋም ሁሉ አሉ ሆ ለምዴ ኬታ ገኘው ኬታ ገኘው አሉ እኔ ኬታ ገኘው እንጂ ብዬ ለመናገሩም ያን ጊዜ አቁሙ የለኝም ድፍረቱም የለኝም እኔ እግዚአብሔር አምላክ አስተምሮኝ ብ በቃ አለፍኩት ማለት ነው ነገር ስለዚህ ምንድን ነው አንደኛ መመርመር አለብን ዛሰት ልመርመረ ከል ዛሰት ሁለተኛ ግን ማየት ያለብን እዚህ ቦታ ላይ ባላንስ ማድረግ ያለብን አንዳንዱ ሲናገሩ እንደሰማሁት ይህ የሚናገረው ለአብርሃም ለይስቅና ለያዕቆብ ብቻ ነው ብሎ የሚናገሩ እዚህ ቦታ ላይ ለእስራኤልም ሁሉ ይላል እስራኤል አሁን አዲስ ኪዳን እስራኤል እኛ ነን ቤተ ክርስቲያን ነች ለአብርሃምስ ቢል አንድ ጌታ ሁሉ ጌታ ነውና ለሚጠሩት ባለጸጋ ነው አልተባለም እንዴ ታዲያ አብርሃም ለአብርሃም ለምሳሌ ያዕቆብ አልተውም አልጥልህም አለው ለእኔም ብሎኛል እንላለን ለያዕቆብ እኳ ነው የተናገረው ለአንተ መቻለ እግዚአብሔር ታዲያ ቃሉ መቀበላችን ምን ላይ ነው ቃሉን እቀበላለሁ ስንል እኮ ይሄ ቃል የእኔም ቃል ነው ማለታችን ነው እኔንም ይመለከተኛል ማለታችን ነው ስለዚህ ባላንስ ማድረጉ እጅግ በጣም መልካም ነው ለይከለ ነው ለይከለ ነው ቃል እንዳልኳቸው በቀደም ለታ ለግብር ነው የምትል አንድም ቃል አላገኝ በቃ አለቀች ነገር አለቀች ማለት ነው ስለዚህ አንደኛ ይሄኛው ለእነሱ ብቻ ነው ብለን አንተው ለምሳሌ ልንገራቸው ኦኬ አንደኛ ነገስ 13 ብትሄዱ አንድ ወጣት ነቢይ እግዚአብሔር አስነሳው ሄደና ለንጉሱ መሰዋ ይሆይ መሰዋ ብሎ ሲናገር ንጉሱ ያዙት አለ አደጋ ላይ ያደርስበት እግዚአብሔር አምላክ ደግሞ የንጉሱን እጅ ድርቅ የይሄ የሄታ ዳግዛር አልተበቀለለትም እግዚአብሔር ተወቀለለት የንጉሱ እጅ ድርቅ ከዛ በኋላ ጸልይ ልጅ ትጸልይለት የንጉሱ እጅ ተፈወሰች ከዛ በኋላ አሁን ሌላ ደግሞ ሌላ ደግሞ መመለከት እንችላለን በሁለተኛ ዜና አስራ ስምንት ላይ ደግሞ ሁለተኛ ዜና አስራ ስምንት ላይ ደግሞ ብታዩ የእውነተኛ ትንቢት የተናገረው ነቢ አራት መቶ ሀሰተኛ የኤልዛቤል ባል ነቢያት እና ያኛው ግን እንደነሱ አልናገረም ያው እግዚአብሔርን ያለ ከዛ በኋላ ትሞታለህ አለው ንጉሱ ደግሞ እስር ቤት ስቆዩት እኔ እስክመጣት ድረስ አለ አያችሁ መከራ ጥቃት ሲያደርስበት እግዚአብሔር አልተበቀለለትም ታዲያ እሱ አብርሃም ነው ልጁ አብርሃም ነው ይሳቅ ነው ያቆብ ነው አይደለም ኦኬ ሌሎችም ወሰ እነ ሲድራቅ ሚሳቅ አብድናጎም መውሰድ ትችላላችሁ ሲድራቅ ሚሳቅ አብድናጎም ስማቸው የተለየ እኳ አብርሃም ይስቅ ያዕቆብ አይደሉም እነሱ ሌሎች ሰዎች ናቸው ግን ወደ እሳት የጣሏቸው ሰዎች እሳት በላቸው እግዚአብሔር አልተበቀለላቸው እግዚአብሔር ተበቀሎልላቸዋል እነ ዳንኤል እግዚአብሔር አልተበቀለላቸው እግዚአብሔር ተበቀሎልላቸዋል ስለዚህ እግዚአብሔር አምላክ የሚበቀላም እግዚአብሔር አምላክ ሀላፊነቱ የእግዚአብሔር ፕሮፖርቲ ነኝ ካልን እግዚአብሔር ሀላፊነቱን ይወስዳል እግዚአብሔር አምላክ ያደርጋል ይህንን ነገር ምክንያት ቃሉ ነው እናምነዋለን ያደርጋል ግን እኔ መሟገት የለብኝም መርምሩ ተብለናል እንድንመረምር ያስፈልጋል እንጂ አይ እንዳትመረምር እንዳትል እንዲህ ተብሏል ኖ ኖ ኖ አይደለም ባላንስ ማድረግ አለብን የእግዚአብሔር ቃል ባላንስ ማድረግ አለብን ሚዛን መጠበቅ አያቸው ልጆች እኮ ሚዛን ሲጫወቱ ልጆች ሚዛኑ ከጠበቁ ጨዋታ በጣም ቆንጆ ነው ሽ አንደኛው ከከበደ ግን ኳ ብሎ ቂጡ ራሱ መሬት ነክቶ ብሎ በቃ ስቃይ ነች ራሷ ሚዛን ካልጠበቅ ስለዚህ በሁለቱም ሳይድ ሚዛን መጠበቅ አስፈላጊ ነው በሁለቱም ሳይድ አንደኛ የሚለው ለነ ይከለ ነው ብለ መተውም ከባድ ነው ሁለተኛው ደግሞ ይ አትመርምረኝ ብሎ ማለትም ከባድ ነው መመርመር አለብን ደግሞ የሚዋጋልን ደግሞ እግዚአብሔር አምላክ ነው እዚህ ላይ የሚናገረው ያለ ስለነሱ እግዚአብሔር ነገስታትን ገሰጸ እንደሚለው እግዚአብሔር አምላክ ይዋጋልናል ብሎ ለእግዚአብሔር መተው ነው እውነተኛ ከሆንክ እግዚአብሔር ይዋጋልኛል ለአብርሃም ለይስቅና ለያዕቆብ ብቻ አይደለም ለአንተም ጭምር አይተናል ከመጽሐፍ ቅዱሳችን እነዚህ ሁሉ ነቢያት የታገልላቸው እግዚአብሔር ነው እግዚአብሔር አምላክ ይቆምልናል ባላንስ ማድረግ እጅግ በጣም መልካም ነው ማለት ነው እና ስለዚህ በቃሉም በመንፈሱም በሁለቱ መበርታት ነው እንጂ መልካም ቃል ብቻ ካልንም አንድ ሩምሩ ሰው የምን አለው መሰላችሁ ቃል ብቻ አትበል ቃሉን የጻፈው መንፈስ ቅዱስ ነውና መንፈስ መንፈስ ብቻ አትበል መንፈስ ቅዱስም እንዳለያወቀው በቃሉ ነውና ነገር ግን በቃሉና በመንፈሱ እንደግ ብለው ተናገሩ በቃሉና በመንፈሱ ማደግ ነው እንጂ ባላንስ ባላንስ መጠበቅ ያለብን አይ አንደኛው ብለን ከዛ በኋላ ያኛው ካልጠፋ ብለን ማነሳቱ ጦር እንዲያውም እውነት ነው የሚያስታርቁ ብፅሀን ናቸው እንደሚለው መጽሐፍ ቅዱስ ማስታረቅ ነው በጣም መልካም ማስታረቅ ነው በጣም መልካም የወጣውንም ልክ ማስገባት በማስተማር ማስታረቅ እኮ ነው ስንኮ ተጣልቷል አልኮ ከማን ከእግዚአብሔር ጋር ከቃሉ ጋር ተጣልቷል እኮ ግን አወቅን ምንል እውቀታችን እውቀት ያስታቢያል ነው የሚለው ፍቅር ያንጻል ይላል ፍቅር የሌለበት እውቀት ማለት ነው ያኛው ፍቅር የሌለበት እውቀት ስ ፍቅር የሌለበት እውቀት ይጎዳል ስለሚጎዳ ሰዎችን አንደኛ ለማረም ከፈለግን መጀመሪያ በፍቅር መሆናችን ቼክ ራሳችን በጥላቻ ከሆን አይታረሙልንም በእጅ ብለሞ አይታረሙ መናገር ችላለ መናገር ይችላለ ግን ሰዎችን ትልቁ ነገር ግን ሰዎችን መመለስ ነው አላማችን ሰዎችን መመለስ ነው ወይስ ዝም ብለን ነገሩ ብቻ ፋይበል ምናምን ነገር ነው መመለስ ከሆነ አላማችን ሪሌሽን ጣም አስፈላጊ ነው ኢምፖርታንት ነው እና ሰዎችን መውደድ አስፈላጊ ነው ምክንያቱም እውነት ፍቅር ከሌለበት አንደኛ አደገኛ ነገር ነው ይወጋሃል ይገላል እውነት እኳ ኢየሱስ እኮ ነው ፍቅር ስለሆነ አለ ነው የበለጠ ፍቅር አለ እንዴ እግዚአብሔር ነው በጣም ባላንስ በሚለው ነገር በጣም እስማማለሁ ከአንተ ጋር ባነሳው ነገር ሰዎች ለመመርመር ሰዎች ለመፈተሽ ይሄ ሰው እውነተኛ ሆኖ ምናልባት እግዚአብሔር ቀጣኛል ብለው መፍራት የለባቸውም ሲመረምሩ መንፈሳቸውን ነው መጀመሪያ ሌላውን ከመመርመር በፊት ራስህን ነው ማየት ያለብን በምን መንፈስ ነው ይህንን የማደርገው አንዳንድ ጊዜ በቅናትም ያደርገዋሉ ማለት ከነሱ የተሻለ ሰው ሲመጣ መቼም ይህንን ሌላ ጊዜ ያነሰዋሉ ሌላ ጊዜ በሌላ ዲስከሽን ላይ ሰውየው ስለሳተ ሳይሆን ሰውየው የተሳሳተ ነገር ስለሚያደርግ ሳይሆን የሚጨነቁት እነሱ ሰፈር መጥቶ ቤተክርስቲያን ስለከፈተ የሚጨነቁ ሰዎች አሉ እኔ ይህንን ያክል ቁጭ ብዬ ምንም ሰው ሳይኖረኝ እሱ ዛሬ መጥቶ ሰውን ሰብስበው ቢ ሊሄድ ነው የሚል አይነት ፍርሃት ሰውን እንደ አሴት የሚቆጠርበት አይነት ሲስተም እሱን እኔ በፍጹም የምቃወመው ነገር ነው ግን ምንድን ነው ያንን ሰው ለመመርመር ስንነሳ ለምሳሌ አንድ ሰው ተፈውሷል ሲባል ያንን ፈውስ በደንብ ኢንቨስቲጌት ለማድረግ ቫሊዲቲውን ምን ያህል ትክክለኛ ነው ወይ ደግሞ ሰውየው ህይወቱ እንዴት ነው በተለይ በተለይ አንድ ሊት መስፔፐር ምንድን ነው ገንዘብ እንዴት ነው የሚጠቀመው ማለት ድሮ የቤተ ክርስቲያን በቀደም ወንድማችን ጆ መሐመድ እየሰበከ ነበር ከዲዳቼ ላይ ወስዶ አንድ ትልቅ መለያ የእግዚአብሔር ሰው መሆኑን ነብይ መሆኑን መለያ ብሎ ከዲዳቼ ላይ አንድ አንብቦ ቀደምት ከአዋርያ ዘመን ጀምሮ ከዛ በኋላ የነበሩ አባቶች ገንዘብ ላይ እንዴት ነው ንብረት ላይ እንዴት ነው በአገልግሎቱ ምክንያት የመጣ ገንዘብ እንዴት ነው ማኔጅ የሚያደርገው እንዴት ነው ሀንድል የሚያደርገው ለራሱ ብልጽግና ለራሱ ረብን የሚፈልግ ነው ወይ ይሄ ትልቅ ሊትመስ ፔፐር ነው ሰዎችን ስለዚህ ወርድ ዘመን ጎ የት ነው ገንዘቡ የሚሄደው ከየት ነው የሚመጣው ብሎ መመርመር ነቢያትን የመመርመር አንዱ ሌላ እንትን ነው ብዬ ነው ነው የማስበው እና ምርመራ ሲባል ዝም ብሎ የተናገረው ነገር ተፈጸመ አልተፈጸመ ብቻ አይደለም እሱንም እንድናስብ ነው ወንድማችን አብሮኝ የሚያገለግል ወንድም አለ ወንድማችን አስማማው እሱን አሁን ገብቶልኛል አንድ ጊዜ እሱን ኢንቫይትል አድርገውና ወንድ አስማማው ይሰማል ድምዜ ይሰማኛልሰማቸዋል ሄድፎን ልታደርግ ትችላለ ይችላለሁ አድር ሄድፎን ወንድማችን ገብሩ እግዚአብሔር ባርክ ወደ ፋይናል ጥያቄ ከመሄዳችን በፊት ወንድማችንን ኢንቫይት እናደርገውና ከዚያ ከእሱ ጋር የእሱን ደግሞ ምልከታውን በዚህ በኢንተርቪውም ላይ እሱ በመንፈስ ቅዱስ ላይ ብዙ እያስተማረን ያሉ በቤሪያም በፌስቡክም ላይ ስለዚህ ምልከታ እንዴት አየኸው ብለን እንጠይቀዋለንና ወንድማችን አስማማው አንድ ጊዜ ትጠብቀኛለህ እስከዛ ወንድም ገብሩ አሁን በአነሳውት ላይ የምትጨምረው ነገር ካለ ለአንተ ድሉ እና ከዛ እሱን አስገባዋለሁ እሺ አንድ ነገር መጨመር የምፈልገው ነገር ደግሞ የእግዚአብሔር ህዝብ ሀሰተኞችን በመፍራት እውነተኛው መጣል የለበትም ሀሰተኞችን ፈርተን እውነተኛው መጣል የለብንም። ለምሳሌ የፌዝ ሙቭመንት ስላለ ፌዝ የሚባለው ነገር አያስፈልግም ማለት የለብንም እምነት የሚባል ነገር አያስፈልግም ማለት የለብንም የደህንነት የሚሆን እምነት አለ ለአጠቃላይ የሚሆን እምነት አለ የእምነት ስጦታ አለ የእምነት ፍሬ አለ እና ኦልዝስ ነገሮች አሉ ከየት እናገኛለን ከእግዚአብሔር ቃል ነው የምናገኘው ግን በቃ እነዛ ስለተሳሳቱ ብለን ከዛ በኋላ እውነተኛውም ምናምንም እንዳይ ነገር ጠቅላለ አንፈልግ ማለት የለብንም ምሰብከ ያለ እኮ ቀን እኮ ስራ የተውኩት እኮ ሰዎች እምነት ኑሯቸው ኢየሱስ ክርስቶስ እንዲቀበሉት ነው ያለ ሰባኪ እንዴት ይሰማሉ አለ እና እምነት ከመስማት መስማት ደግሞ በእግዚአብሔር ቃል ነው ስለዚህ ይህንን ነገርን ባላንስ ማድረግ መቻል አለብን ለምሳሌ ኔሚት ንድ የሚባል ነገር አለ በለው ከዛ በኋላ የአንተ የሆናል የሚባል ለምሳሌ እንበል ምሳሌ ነው ምነገራቸው እሺ እኔ ኮት አለበስኩም አሁን ሸሚዝ ነው ያለሁ ታ ወንድም ደግሞ ኮት ለብሷል ይ ስ ኮት ን ጂሰስ ማይት ም ሌት ት ቢ ማይን ብል የኔትን ኮቱ በኢየሱስ ክርስቶስ አዛለ ብል እግዚአብሔር ምን የሚል ይመስላቸኋል ውሰደው ነው የሚል ይመስላቸው አይልም እግዚአብሔር የባልንጀራህን ገንዘቡን ንብረቱን አህያውን ሜስቱን ሚያን አትመኝ አስረኛ ህግ አፈረስክ ነው የሚለኝ ስለዚህ እንዲህ አይነቱ ነገር ታዲያ ምንድን ነው ትክክለኛው ብንል እንዲህ አይነት ኮት እግዚአብሔር ስጠኝ ብሎ መጸለይ ክርስትና ነው የእሱን ኮት እንፈልጋለሁ ማለት ግን ይሄ ስግብግብነት ነው ሙልጭ ያለ ስህተት ነው አንዳንዱ ደገፍ ብሎ የሰው መኪና ጋር ተደግፎ ከዛ በኋላ በቃ አይክላም ዚስካር ምናል ምናን ቢል እረ እግዚአብሔር አምላክ የሚሰጥ መስረቅ ትችላለ ኮ እንደ ሌላው ወይ ትያዛለ ወይ ምናምን ትወዳለ ግን በእምነት ክሌም ያደርጋለች መኪና የሰው ነቻ የሰው ፕሮፖርቲ ክሌም አናድርግ ክሌም የምናደርግ ከሆነ የምናመጣ ከሆነ አለማውያንን ከሀጢአት እናውጣቸው ይህ ያህክል ህዝብ እግዚአብሔር አምላክ ሆች ስጠን ብለን ወደ እግዚአብሔር ጮሆን ከዛ በኋላ እናምጣ እንጂ አይ ክሌም አድርግ ነገር ምናምን ብለን ከዛ በኋላ ከዛ የተነሳ ደግሞ እምነት የሚባል ነገር ጠቅላላ መጥፎ ነው ብለን ኮንኩል እንዳናደርግ እንጠንቀቅ እምነት ትክክለኛ ነው መጽሐፍ ቅዱሳዊ ነው እግዚአብሔር ስሙ ለዘላለም እምነት መጽሐፍ ቅዱሳዊ ነው ምክንያቱ የእምነት ስጦታ በጣም አስፈላጊ ነው ግን አንዳንድ ሰዎች ስላበላሸ ተብለ ሁሉ ነገር ብልሹ መጽሐፍ ቅዱሳችን አናበላሸው እና እግዚአብሔር ስሙ ለዘላለም ብሩክ ሆን ስለዚህ በዚህ ነገር ባላንስ ብናደረግ እጅ በጣም መልካም ነው እሱን በጣም ትልቅ ነገር ነው እውነት ነው አሁን እሱ ላይም የእምነት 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 ቃልና የቃል እምነት በሚል ሌላ ጊዜ እንትንላለሁ በቃሉ ላይ ያለን እምነት ነው ወይስ እኛ ቃል ላይ ያለ እምነት ነው የሚል እንዳውም አንስቼብ ነበር አንዳንድ ሰዎች አንድ ሰውአል የተባለው እንደ ኮመዲ ምን ወሰድ ነው በጠዋት ተነስተ የእግዚአብሔርን ሰው እንደምን አደርክ አይባልም ቃላውጣቢ ነው የሚባለው እና ይሄ ከአስተምሮ ጥመትም ጋር የተያያዘ ነው በሰው ማንነትም ዙሪያ ያለ ነገር ነው የሰውን ሊሚቴሽንም አለማወቅ ሰው እንጂ አምላክ እንዳልሆንን ሰዎች ሊሚቴሽን እንዳለብን የማወቃችንም ነው በዛ አስተምሮ ዙሪያ ወደፊት አዘጋጃለሁ ወንድም ን አስማማውን ልጋብዘው አስሜ ሰላም በል ሰላም ቅዱሳን እንዴት አላችሁ ናናችሁ ወይ ዶክተር ወንገላይ ገብሩ እዚህ ደግሞ ስላየው ደስ ጌታ እግዚአብሔር አምላክ ይባርክ ምናልባት ታስታውስ አንተ ብዙ ስለምታገኝ ብዙ ተገናኝተናል ለመጨረሻ ጊዜ ዳላስ ኤርፖርት ያለ አጥቢያ ላይ ኮንፈረንስ ላይ ስታገለግል ነው የተገናኘ ነው ጌታ እግዚአብሔር ለማለት ይባርክ ለማልትወዳለሁኝ የምትከታተሉ ወገኖቻችን ሁሉ የእግዚአብሔር ሰላም እና ጸጋ ይብዛላችሁ ዛሬ ደግሞ የተገናኝተናል ሰላም ወንድሜ አስማማው ምናልባት በዛ እውቀት ያለህን ኦብዘርቬሽን የምታነሳውም አንድ የመጨረሻ ጥያቄ አለ ግን ከዛ በፊት የምታነሳው ነገር ካለ ኦብዘርቭ ያደረግከውን ነገር ልትነግረን ትችላለ ሽጌታ ይባረክ ትንሽ የተዋሯትኩኝም ኦኖን ነበር የምሰማው ግን በጣም የሚደናልቁ እንትንህን ሄድፎንህን አንደኛውን አስተካክለው እሱ እየተንቆሻቆሻን እሱን ላይ አድርገው ድምፅ ያለበት ታች ነበረ ቢሆንም ግን ዶክተር ገብሩ ሲናገር እየሰማው ነበረ ና አንድ እኔ ልምድ አለኝ ቤተክርስቲያኑ ሰዎች እንኳን ተፈውሰው ተፈውሰና ብለው ወደ መድረክ ሲወጡ ሰዎቹ ከመናገራቸው በፊት ትክክለኛ ምስክርነት ሊነገር ሲል ከኔ የበለጠ ዶክተር ይሄንን ነገር ያቀዋል ና የመንፈስ ቅዱስ ል የሚያለማምደን ነገር አለ ሰዎች ምንም ነገር ገና ሳይናገሩ እንደ ኤሌክትሪክ ነገር በሰውነት ያልፋል እና ከጮኛ ጋ ሆነን ነበረ የምንሰማው እና አሁን የሚናገረው ነገር የእግዚአብሔር መንፈስ በውስጥ እያለፈ ነው እያልኳት ነበረ ከዛ በኋላ የሴትዮዋን አንድ ግሮ አጠር የነበረውቹን ምስክርነት ነበር ነበርና ይሄ ራሱ መንፈስ ቅዱስ እንደዚህ ኮንፎርም ያደርግልናል አንዳንድ ነገሮችን ነግረን አጣርተን ሳይሆን ሰዎች እንኳን ከመናገራቸው በፊት መንፈስ ቅዱስ በውስጣችን ቶሎ ብሎ የሚነገረው ተፈወስ ካለውቱ መፈወሱን ሳይናገር እንኳን ያ ምስክርነት እውነት እንደሆነ መንፈስ ቅዱስ ኮንፎርም ያደርግልናል ክብል እግዚአብሔር ይሁን የሚደረጉት ፕሪኮሽኖችን በጣም ብዙ አገልጋዮች ከዛ ሊማሩ ያስፈልጋል በተለይ እግዚአብሔርን ያከበሩ የመሰላቸው ሰዎች ፎልሲፋይ ያደረጉ የውሸት ዶክሜንት እግዚአብሔር አይታገዝም ሌላኛው ክፍል ላይ በነበርንበት ጊዜ አንድ መጽሐፍ ቅዱስ ውስጥ ያለ የሚመስለን ጥቅስ ነበረ ብዙ ሰዎች የመጽሐፍ ቅዱስ የሚመስላቸው እግዚአብሔር እርዱኝ ይረዳቸዋለሁ ብለዋል የሚል ጥቅስና እኛ ግን እግዚአብሔርን አንረዳውም እግዚአብሔር ረዳታችን ነው እንጂ እግዚአብሔር ሻውሌ ቅደም እንዳልከው ራስም ከፈወሰ ማግሪን ላይ ማሳደግ የለብንም። እግዚአብሔር ከጉንፋን ከፈወሰ የግዴታ የሆነ ኢንፍሉዌንዛ ወይ ደግሞ ነቀር ሳልናደርገው አይገባም እግዚአብሔር ያለውን ነገር ስናደርግ እግዚአብሔር በራሱ የሚከበር አምላክ ነው በትንሽም ሆነ በትልቅ ክብር ለእግዚአብሔር ይሆነና ብዙን ማርባት ጋር በሚኖረን ሪፍሌክሽን ነው ያለ ነገር ከሌለ። ስለመንፈስ ቅዱስ ለወትር ማክሸኞ እያስተማርኩ ያለውትን ትምህርትም እየተከታተላቸው ያላቸው እንዳላቸው አምናለሁን ጥያቄ ካለ ለእኔ የተማለኝ ግን እየተከታተልክ ነው ጌታ ይባርካል እግዚአብሔር መስገን ወንድማችን አስሜ እግዚአብሔር ይባርክ እዚሁ ጋር እያለ ገነት ኤምችቢ የምትባል እህት ወንጌላዊ ገብሩ ዶክተር ገብሩ ለአንተ Uh, I served the Ayy. church. You planted in uh, Deder, Mulungil. It was really good to see okay. you. To see God work in these days, such strong and uh, stronghold areas. Lanta, Nungidi, Deder, Mulungil, Yagalagal, Kibbacha, Wuzubotau, Chalu. I don't know if you can see it on the screen, but I can see it. I can see it on the screen. I ኦኬ እንዳለችው ደደር በደንብ አርጌ ነው ማቀው ተራራማ ሀገር አለ እና ደደር አቋለሁኝ እና ቆባ አቋለሁ እና እስከ በአላማ አድርጋ ደግሞ በባቲ ማለት ነው እስከ ታች እስከ ጎዴ ቀላፎ ፈርፈር ድረስ አይጃለሁ እና በጅቡቲ ሳይድ ደግሞ እስከ አይሻ አልፈ ከዛ በኋላ አዲጋላ ከዛ ደወሌ ድረስ ሁሉ በየቦታው በነቁልቢ ገብርኤል ገብርል በነ ማነው ሄርና ሁሉ ነበር እግዚአብሔር ስሙ ለዘላለ የሚባረክ እግዚአብሔር አምላክ ስላደረገው እግዚአብሔር አምላክን በጣም አድርጌ አመሰግነዋለሁ ክብር ለእግዚአብሔር ይሁን እግዚአብሔር ስሙ ለዘላለ የሚባረክ አሜን አሜን የመጨረሻ ጥያቄዎችን ጥያቄያችንን ጠይቀሃለሁ እንግዲህ ካለው ቻሌንጅ ካለው ተግዳሮት የተነሳ ሰዎች ጎመን በጤና እያሉ ነው ያሉት እኔ እዚህ ሁሉ ጣጣ ውስጥ ምን አስገባኝ ቃሌን እያነበብኩ እየጸለይኩ ምንም አይነት ሌላ ነገር ሳልገባ አልገባ ቁጭ ብላ ይሻለኝም ወይ ምክንያቱም ቃል ሪስፖንድ የሚያደርግ ካለ ያድርግ የመንፈስ ቅዱስ የኃይል ስጦታዎች የሚባሉትን የመንፈስ ቅዱስ ስጦታ ነው ቃል ማገልገል መጸለይም ግን በልሳን መናገሩን ትንቢቱን መናፍስት መለየቱን ሌላውን ሌላውን ነገር ብንተወውስ ወደሚል የሄዱ ሰዎች አሉ በግልጽ ይህንንም ደግሞ ፕሮፓጌት የሚያደርጉ ሰዎች አሉ መጽሐፍ ቅዱስ ላይ አንድ ቃል እና ጥያቄ እንጠይቀሃለሁ አንደኛ ቆሮንጦስ ምራፍ 14 ላይ ሐዋርያ ጳውሎስ በግልጽ የሚናገረውን ነገር ከቃሉ ላንብብ እንደዚህ ይላል የድሮ መደበኛውን ትርጉም ነው ማነበው ፍቅርን ተከታተሉ መንፈሳዊ ስጦታንም ይልቁንም ትንቢትን መናገር በብርቱ ፈልጉ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም የሚያስተውለውም የለምና በመንፈስ ግን ምስጥርን ይናገራል ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል በልሳን የሚናገር ራሱን ያነጻል ትንቢትን የሚናገር ግን ማህበሩን ያነጻል ሁላችሁ በልሳኖች ልትናገሩ ወድ ነበር ትንቢትን ልትናገሩ ግን ከዚህ ይልቅ ወዳለሁ ማህበሩ ይታነት ዘንድ ንግግሩን ባይተረጉሙ ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል አሁን ግን ወንድሞች ወደ እናንተ መጥቼ በልሳኖች ብናገር በመግለጥ ወይም በእውቀት ወይም በትንቢት ወይንም በትምህርት ካልነገርኳችሁ ምን ይጠቅማችኋል እያ ይቀጥላል በዚህ ዘመን የመንፈስ ቅዱስ ስጦታዎችን የመፈለግ የመሻት የመጸለይ ነገር እያነሰ መጥቷል በጣም እስኬሪ ነው የሚያስፈራ ነገር ነው እንዴት ነው የምናበረታታው እሺ አንደኛ እንግዲህ ይሄ ነገር በጣም እስኬሪ ነው በጣም ያስፈራ ነው ይልቅ ደግሞ በአለም ላይ በፍጥነት እያደገ ያለው አውሮፓን እየወረረ ያለው እዚህም በጣም እየሄድ ያለው እስልምና በሆነበት ወራት የእግዚአብሔር ነገር አልፈልግም ጎመን በጤና የሚባል ነገር ሽንኩርትም ጨመርበት ምንትሆን ጎመን ብቻ እኳ ጎመን ብቻ ልም ትበላለ በደንብ መብላት ጥሩ ነው እና እንደዛ በሆነበት ወራት ሐዋርያው ቅዱስ ጳውሎስ ፍቅርን ተከታተሉ አለ መከታተል ያለብን ፍቅርን ነው መከተል ያለብን ፍቅር ነው የመንፈስ ቅዱስ ስጦታ ግን በብርቱ ፈልጉ በብርቱ መፈለግ ማለት እርነስት በቃ በትጋት ማለት መፈለግ ፈልጉ ትእዛዝ እኮ ነው አታ መንዘር ከሚለው እኮ እኩል ነው ያለው አትስረ ከሚለው እኮ እኩል ቫሉ ነው ያለው ፍቅርን ተከታተሉ መጀመሪያ ፍቅርን መከታተል ነው ከዛ በኋላ የመንፈስ ቅዱስ ስጦታ በብርቱ መፈለግ እጅግ በጣም አስፈላጊ ነው አሁን አንድ ነገር እናገር እዚህ ላይ ማንስሙ ፍቅር የመንፈስ ቅድስቶታ አይደለም ፍቅር በቃ ስጦታዎችን ተሸክመን የምንጓዝበት መንገድ ነው መንገድ ነው ስለዚህ ፍቅርን ተከታተሉ የመንፈስ ቅዱስ በብርት ፈልጉ ሲል ጳውሎስ አሁን ጳውሎስ የሚነግራቸው ያለ ስጦታው ላላቸው ሰዎች ነው እንጂ ስጦታው ለሌለበት ምድርም አደለም ሂዶ የሚናገረው አንዳንድ እኳ ቸርች ስጦታው የለም ግን ትበሉ ተብሎ ደግሞ ትምህርት ይሰጣል ይህ ማለት ምን አይነት መሰላቸው ምንም መኪና ገብቶበት በማቅ መንገድ ውስጥ ሄዶ የትራፊክ ምልክት እንደመትከል ነው መኪና አቅም ሰው መኪና አይቶ አቅም ግን የትራፊክ ምልክት ራውንድ አባውት ይልድ ምናምን ምናምን ስቶፕ ምናምን የሚል ቢጻፍበት ሰው ዴ ምንድነ በመንገዱ የሚስሉት ያለ ነው እንጂ ሚለው ነገሩ አይመጣም ነገሩ ስላለ ነው ጳውሎስ የጻፈላቸው እንጂ ነገሩ ባይኖር ኖሮ አይጻፍም ነበረ ለምሳሌ ስለ ቆረንቶ ሰዎች አንዳ ችግራቸው የነበረ ልሳን መናገር ስለነበረ በብዛ ስለ ልሳል ተናገረ ሰዎች ደግሞ ትመለከቱ ትንቢት መናገር ነበረ ደግሞ ስራ እስኪ ጥሉ ድረስ ስራቸው እስኪተው ድረስ ስለደረሱ አይ እኛ ቢሆን ወይም ደግሞ የሰማይ መልክ ቢሆን ማንም ቢገልጥላችሁ የነገር እንዳታደርጉ ተጠንቀቁ አሁን ብሎ ከዛ በኋላ ለነሱ ይነግራቸዋል ባላንስ እንዲያደርጉ ማለት ነው በስራቸውና በመንፈስ ቅዱስ ጦታው መካከል ባላንስ እንዲያደርጉ ማለት ነው ስለዚህ የመንፈስ ቅዱስ ስጦታ መሻት ኢትስ ማስት ማስት ነው ይሄ እንጂ ከለተሳሳተ ብለንም እኛም ስህተት ውስጥ አንጋው ደ ለምን ጀባ ዊትነሰስ መጽሐፍ ቅዱስ የያዘ ብለን እኛ መጽሐፍ ቅዱሳችን ለምን አንጥልም ለምን ኦንሊ ጅሰስ በቃ ጅሰስ የሚለው ስም ስለጠሩ ብለን እየሱን ለምን አንተውም አልተውም ለምን ምክንያቱ መጽሐፍ ቅዱስ ውስጥ ያለው መከተል አለብኛ መጽሐፍ ቅዱስ ውስጥ ያለው መያዝ አለብኛ እግዚአብሔር ሱ እንጂ እነሱ ስላሉት ብዬ ከዛ በኋላ አመቶ የለብኝም እንዴ የተሳሳተው ዋጋው ያገኛታል ከእግዚአብሔር ሂሳቡን ይቀበላታል በዚህ መጽሐፍ ከተጻፉት መቅሰፍቶች የሚቀንስ በዚህ መጽሐፍ ውስጥ የተጻፉ በረከቶች የሚቀንስ ከቅድስት ከተማ ይጎልበታል አለ በዚህ መጽሐፍ ውስጥ የተጻፉት መቅሰፍቶች ደግሞ የሚቀንስ ካለ ደግሞ ይጎዳ ያው ነው ሁለቱም ያው ነው መጨመርም ያው ነው መቀነስም ያው ነው ግን ትክክለኛ በሆነ መንገድ ማገልገል ግን እጅግ በጣም አስፈላጊ ነው እጅግ በጣም አስፈላጊ ነው ስለዚህ ወንድሞች ና እህቶች ይሄ አያስፈልገንም ይሄ ያስፈልገናል አንደኛ ወሳኞቹ እኛ አደለንም እግዚአብሔር ነው ወሳኝ እግዚአብሔር ደግሞ በቃሉ ተናግረዋል ቃሉ ምናምነው ከሆነ ፍ ቃሉ ምንል ከሆነ ቃሉ እንግዳው ይችላል እኒ ያዛት ቃሉ ዋናች ያለችው አታ መንዝር አትስረቅ በሐሰት አትመስክር ነው ፈልግ ብሏል ፈልግ ስት አሁን አንዳንድ ሰው አንድ ጊዜ የሆነውን ነገር ልንገራችሁ አንዳንዶ እኔ ፈልግ ፈልግ አላገኝም ይላል አይሰጠኝም እግዚአብሔር ይላል እኔ ራሴ መንፈስ ቅዱስ የተሞላሁት ከአራት አመት በኋላ ነው ለዛም ያወቅኩት መንፈስ ቅዱስ መኖሩ ነው ያወቅኩት እኔ ራሴ ሳንብ ነው ማርቆስ ወንጌል ላይ እያነበኩ የመጽሐፍ ቅዱስን ሳነብ ሳንብ ምክንያቱም ከመጽሐፍ ቅዱስ ውስጥ የሰው ስም ምንም ቢሆን አልተውም ሁሉ ነገር አነባለሁ ሁሉ ነገር አነባለሁ ምክንያቱም ለትምህርታችን ተጻፈ ይላል ለምንድ ነው የተጻፈው ዝም ብለ እኮ አይደለም ይሄ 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 የሚመቸኝ መራርጫ አደለም መጠቀመ ሁሉ ነገር ቢሆንልኝ ናም ቢገባ ኖሮማ የእግዚአብሔር ማይንድ ስለሆነ ነው እንጂ ማይገባን ቢሆን ኖሮማ ሁሉ ነገር ቢገባ እንዴት ጦር ነበረ ግን የእግዚአብሔር ሀሳብ ነው ይህ መጽሐፍ ቅዱስ የእግዚአብሔር ሀሳብ ነው ከእውቀት ከፍለን እናውቃለን ይላል መጽሐፍ ቅዱስ ስለዚህ ከፍለን የምናውቀው እንጂ በሙሉ አናውቀውም ግን ማስት ስለተባልን እግዚአብሔር ቃል ስለተናገረን ፍ የእግዚአብሔር ቃል እከተላለሁ የምንል ከሆነ ለቃሉ ተሟጓችንን የምንል ከሆነ ይችም ተሟገት ይቺም ጥሩ ነች ይቺ በብርቱ ፈልጉ ተብሎ የተነገረው መነናገር በጣም መልካም ነው በልሳን ከመናገር አትከልክሎ አለ አለአዋረ ጳውሎስ ከመናገር አትከልክሏቸው ነገ ግን በአግባብና በስርዓት ይሁን አግባብና ስርዓት ማለት ሌላውን በማይረብሽ መንገድ ይሁን እንጂ ጸጥ በሉም አላለም መጽሐፍ ቅዱስ ባይዞ ወይ እስከ መጨረሻ ጸጥ ይበሉ ሰዎች ምንም ትንፍች እንዳይሉ ልሳን የሚባል ነገር እንዳይናገሩ አላለው እግዚአብሔር አምላክ በሚኒስትር ከእሱ የምነጋገርበት ሚስጥር ማለት እኮ አንድ በመንገድ አላፊ ሰው እኮ ጠርታችሁ እኮ ና ሚስጥር ልንገርህ አትሉትም ያ ሰውዬ ሚስጥር የምትናገር ሰውዬ እኮ በጣም ወዳጃችሁ የሆነ ሰው ነው ሚስጥር የምታናገሩት አለ ከወዳጃችን ጋር ነው እግዚአብሔር አምላክ ምን ያክል እንዳቀረበን ምን ያክል ወዳጆች እንደሆንን የጠላት ሬዳር ዲቴክት የማያደርገው ቋንቋ መናገር ማለት ነው እግዚአብሔር ስሙ ለዘላለም የተመሰገና የተባረከ ይሆን ስለዚህ ይህችን ነገር ጎመን በጤና ብሎ አይ ይቺ ከምትቀብ ምናምን ማለቱ አይጠቅምም ይልቅ መርምርና ብላ መርምርና ሁሉም ብላ መመርመር ነው እንጂ መጽሐፍ ቅዱስ መርምሩ ነው እንጂ አለው የጭስ ጎመን በጤና በሉ ተብሎ ሽሹ አላለ መጽሐፍ ቅዱስ ከማይጠቅም ነገር ራቁ ነው ከማይጠቅም ነገር ራቅ ማይጠቅም ነገር ራቅ ግን ጠቃሚ ጠቃሚ ነገር ግን ውሰድ መጽሐፍ ቅዱስ ነግሮናል መጽሐፍ ቅዱስ እኮ እንዴት ያለ ምን ልበለ በአሁን አነጋገር እንዴት ያለ ምርጫው ራሱ አስተካክሎ ለሰው እንደሚስማማ አድርጎ የሚሰጥ አምላክ እኮ ነው እግዚአብሔር ጽሙ ለዘላለም ይባላል ስለዚህ ቃሉ ብቻ ቃሉ ብቻ ቃሉ ብቻ አንበል በደጅ ቁም አንኳኳ አለው ድምፄን ቢሰማና ቢከፍትልኝ ያለው ኢየሱስም እሱም ደግሞ ድምፁ መስማት ደግሞ አስፈላጊ ነው በጎቹ ንእን በጎቹ ስለሆንን ድሮ ፍየሎች እያለን ድምፁ አንሰማም ነበረ አሁን ግን እሱም በግ ነው እኛም በጎችን ወይቭሌንግዛችን ድምፃችን እንግባባለን እግዚአብሔር ስሙ ለዘላለም ይባላል አለለዛ ድምፁ አልሰማም አልፈልግም ፍየል ነሃ ቃል ፍየል ነሃ ማለት ነው በቃውም ከበቃ ትግባባለ አለ አለ ሰው ከሰው ጋር ይግባባል ስለዚህ እኛ አምላክ አማልክት አይደለንም ነገር ግን የእግዚአብሔር ልጆች ነን የእግዚአብሔር ልጅ ልጆቻችሁ ያላችሁ ልጆቻችሁ አይነግሯችሁ ጻጥ ቢሏችሁ እሺ ዝም ቢል ልጃችሁ ወይም ደግሞ እናንተ ልጃችሁን ዝም ብትሉት ምንም ይሰማው ይመስል ቤቱ ጥላ ይጠፋ ይጠፋል እግዚአብሔር ጸጥ አለን ማለትስ እዴ በእግዚአብሔር ቤት ነው ያለን እግዚአብሔር ስሙ ለዘላለም ይባረክ እያል ጸጥ ቢለን እግዚአብሔር አሳሳቢ ነገር እኮ ነው ብዙ ጥያቄ እኳ አለን መመለስ ያለበት ብዙ ጥያቄ እኳ አለ በጣም ብዙ ጥያቄ አለ እና ለዚህ ሁሉ እግዚአብሔር አምላክ ጌታ የሱስ ክርስቶስ አንድ ጊዜ ምን አለ ምነገራችሁ ብዙ ነገር አለኝ ነገር ግን አሁን ልትሸከሙት አችልም የእውነት መንፈስ በመጣ ጊዜ ግን ሁሉ ይነገራችኋል አለ እንቅያስ ኢየሱስ ያልተናገረው ያን ጊዜ ያልተናገረው የእውነት መንፈስ ፐርሰናሊ በግላችን ለግላችን በእያንዳንዳችን ውስጥ የገባው ዳግም ስንወለድ ወደ ክርስቶስ ኢየሱስ አካል ያጠመቀን መንፈስ ቅዱስ እሱ ራሱ ምን ያደርጋል ይናገረናል እግዚአብሔር ስሙ ለዘላለም ይባል ስለዚህ ቃሉ ብቻ ቃሉ ብቻ ቃሉ ብቻ የምትል ከሆነ ቃሉ ላይ ነው ያለችው እጅ የተረበበችው ቃል ቃሉ ውስጥ ስላለች እሷንም እንዲያደርጉ እንዲፈልጉ ሰዎችን ማበረታታት ለሰዎች ደግሞ መጸለይ አለብን ሐዋራ ጴጥሮስ እኳ እንደኛው ሰው ነው በቃሉም ያምን ነው ግን ለሰዎች መንፈስ ቅዱስ እንዲሞሉ ሰማሪያ ድረስ መሄድ ነው ጳውሎስ እንደኛ ሰው ነው ግን የኤፌሶን ሰዎች መንፈስ ቅዱስ እንዲሞሉ የሚጸልይ ነው ስለዚህ አንዱ አገልግሎታችን መንፈስ ቅዱስ እንዲሞሉና ሰዎች የእግዚአብሔር ሀይል ኤክስፒሪንስ እንዲያደርጉት ማድረግ መቻል እጅግ በጣም መልካም ነው ወንድሞችን አቶች እግዚአብሔር ስሙ ለዘላለም የሚባረክ እግዚአብሔር አምላክ ይባርካችሁ ጊዜያችሁ ወስድ እንዳልወስድባችሁ በጣም ይቅርታ ጌታ እግዚአብሔር ስሙ ለዘላለም ይባረክ አሜን እግዚአብሔር ይመስገን እንግዲህ መሰረታዊ የምንላቸውን የተነሳንባቸውን ጥያቄዎች አንስተናል በዚህ ዘመን የፔንቴቆስጤ ሙቭመንት የፔንቴቆስጤያዊ እንቅስቃሴ ከታሪክ አንጻር እንዴት እንደነበረ የቅርብ ጊዜ ታሪክ የሚባለው የመቶ ዓመት ታሪኩንም አንስተን ከዛ በፊት በሐዋርያ ዘመን ጀምሮ ብዙ ያልተነሱ አሁን ውይይት እየተደረገባቸው ያለ ሴሴሽኒስት ናቸው ተብሎ የሚታሰቡ ሰዎች እንኳ አቋማቸውን ሪቫይዝ እያደረጉ ያሉበት የእግዚአብሔርን እጅ የእግዚአብሔርን ክንድ በህይወታቸው እየተለማመዱ ያሉበት የቤተ ክርስቲያን አባቶች በጽሁፋቸው ውስጥ እንዴት የመንፈስ ቅዱስን አሰራር በቤተ ክርስቲያን ውስጥ ኢንዲኬት እያደረጉ እየጠቀሱ እንዳለፉ ብዙ ነገሮች መረጃዎች እያገኘን ያለ ነው በዛው መጠን ደግሞ ድሮም የነበረ ዛሬም የቀጠለ የመንፈስ ቅዱስን አሰራር የእግዚአብሔርን ስጦታ በረብ በክብር እየለወጡ ያሉ ጤነኛ ሰዎች ሆነው በዛ መንገድ አንዳንዶች ደግሞ የእግዚአብሔርን ነገር ልክ እንደዛ እንደ ጠንቋዩ እንደ ስምሆን መንፈስ ቅዱስን ለመሸጥ እንደ ጴጥሮስ የሚረግማቸው እንደ ጴጥሮስ የሚገዳደራቸው ያጡ ሰዎች በእግዚአብሔር ቤት ውስጥ ብዙ ምስቅል እያመሳቀሉ ከመሆናቸው አንፃር ሰዎች መንፈስ ቅዱስን ስጦታ ራሱ ለመራቅ አንዳንድ ሰዎች እንደተገደዱ እኛ ደግሞ ዛሬ ነው መጽሐፍ ቅዱስ የሚለው ልክ እንደ ሌሎቹ ትእዛዞች የመንፈስ ቅዱስን ስጦታ ፈልጉ ትንቢትን ፈልጉ በብርቱ ፈልጉ እና አርነስት በጣም በቃ በፍጹም በጾምና በጸሎት እግዚአብሔርን ስጦታ መፈለግ እንዳለብን ልሳንን መናገር እንዳለብን የልሳንን ስጦታ የሰጠን ሰዎች ግን በአግባብ ማድረግ እንዳለብን ለእግዚአብሔር ቃል ከፍተኛ ትኩረት መስጠት እንዳለብን መልካሙን መያዝ ከክፉ እንድንርቅ ይሄ የሁለት ቀኑ የሁለት ሳምንቱ ውይይታችን ነው እንዳውም እኔ የምንላለው መመርመር ያለብን ፌስቡክንም ጭምር ነው ማለት ፌስቡክም እንደ ትንቢት እየሆን ነው ሰዎችን በጠዋት የሚያስነሳ በማታ የሚያስተኛ ሆኗል ስለዚህ አንዳንድ ሰዎች የሚዘሩትን ነገር ዝም ብለን ሄደን ተቀብለን አንሂድ የክርስቶስ ኢየሱስ ወንጌል ጠላት የሆኑ ሰዎች ኮንኮክት አድርገው ጠብሰው ቀቅለው የሚያመጡትን ውሸት እኛ ክርስቲያኖች እኛ የወንጌል አገልጋዮች የምንባል ሰዎች ያንን ስናራባ እንገኛለን መመርመር አለብን ሰዎቹ በምን መንፈስ ነው ያንን ይዘው የሚወጡት ምን ያህል እውነት አለው ኦሪጂናል ዶክመንቶችን ከጉግል ከዩቲዩብ ከሌላም ቦታ ማግኘት እንችላለን ከመጽሐፍቶችም ስለዚህ የምንናገረው ሼር የምናደርገውንም እንወቅ ኮሜንት የምናደርገውንም ከጠላት ጋር እየተባበርን እንዳይሆን የመንፈስ ቅዱስን ስራ እየተቃወምን እንዳይሆን እንጠንቀቅ የሚል ኮንክሉዥን ነው የምወስደው ፋይና የምትናገረው ነገር የምታስተላልፈው መልክት ካለ ላንተ ሰጠለ እሺ ጌታ እግዚአብሔር አምላክ ይባርካችሁ እግዚአብሔር ስሙ ለዘላለም ባረክ ተንኪ ቨርማችንድድ ስለሰማችሁን እግዚአብሔር አምላክ ክብር ለእርሱ ይሁን እና የምናገረው ነገር ባላንስ አድርገን በቤተ ክርስቲያን እናገልግል እሺ ባላንስ አድርገን ስጦታ የተሰጣችሁ ሰዎች ካላችሁ እግዚአብሔር አምላክ የስጦታ የሰጠኝ ይመስለኛል እንዳለሳሳት እናንተ እያረማችሁ አስተምሩኝ ማለት እጅግ በጣም መልካም ነው አንድ ነገር እናገር አሁራው ቅዱስ ጳውሎስ አንድ ጊዜ ወደ እሱ ከበርናባስ ተለይቶ ሲላስን ከዛ በኋላ ሉቃስን መንገድ ላይ ደሞ ጢሞቴዎስን አግኝተው ከዛ በኋላ ሲሄዱ በየቦታው የኢየሱስ መንፈስ ከለከለኝ ይላል በየቦታው ሊዘብቅ ኢየሱስ መንፈስ መንፈስ ከለከላቸው የኢየሱስ መንፈስ ከለከላቸው ይላል እጀሪያን ባህር ላይ ደረሱ እጀሪያን ባህር ላይ ሲደርሱ ግን መጨረሻ ባህር ነው መቸው ከዛ በላይ ከዛ በኋላ በሌሊት ራእይ ለጳውሎስ አንድ የመቆደኒያ ሰው ማለት የአውሮፓ ሰው ማለት ነው በአጭር ቃል መቆደኒያ ማለት ግሪክ ነች እና የአውሮፓ ማለት ነው የአውሮፓ ሰው እባክህ ናና እርዳን እያለ በሌሊት ታየው ይላል መጽሐፍ ቅዱስ እና ሲታየው ከዛ በኋላ ጳውሎስ እግዚአብሔር ሄደን ወንጌል እንድንሰብክላቸው የጠራን መስሎናልና ብሎ ይናገራል ለምን መስሎናልና ለምን እርግጠኛ ሆነ መሄድ አለብን አይልም ምክንያቱም እነዛ ደ እርሷ እስካሁን ድረስ አለፉን የኢየሱስ መንፈስ ከለከለኝ የኢየሱስ መንፈስ ከለከለኝ እያሉ እስካሁን ድረስ አለፉን ምን ማረጋገጫ አለ ከእንግዲህ ወዲ ኢየሱስ መንፈስ ይበለት አይበለት ምን ማረጋገጫ አለኝ የሚልም ኮሶ ይኖራ ሰዎች ኮናቸው ከሱጋ ጋር ያሉት ስለዚህ ምን አላቸው መስሎናልና አላቸው አንዳንዱ ነገር አንዳንዱ ነገር ስንናገርም ራሱ አንበይደው ከበየነው ለመፍታት መስበር ነው ያለብን በቡሎን እናያይዘው ከዛ በኋላ ጨርን አድገ ከዛ ትፈታት አለ ቀላል ነች ስለዚህ መስሎናልና ብሎ ተናገረ ጳውሎስ ስለዚህ መስሎኛልና ብሎ ለቤተክርስቲያን መናገር እስቲ ይሁኝ እንንጨካ አርጉኝ አሳድጉኝ እና ላገልግል በዚህ ጸጋ ላገልግል ብሎ ክርስቲያን ራስን መስጠት ራስን ማሳየት አንደኛ የዲያብሎስ መንግስት ማፍረስ ነው እዩ ስፔሻ አንዳንዱ ሀገር ደና ነው ደና ነው ማለት ደህና ነው ስላችሁ ምንም የሚቋቋመ አጋንንትም ያጋን ተጽዕኖ ወይም ደግሞ የሌላ ሃይማኖት ተጽዕኖ ምናምን የለው ግን አስታውሳለሁ ከታይላንድ ጀምሮ እስከ ጃፓን ሲሄድ ምን እንዳሉኝ ታውቃላችሁ ፕሊስ ገብሩ ዶን ሊቭ አስ ካም አገይን ቢካዝ ዘሊ አፖስትስ ዘ ወንት ቱ ዘ ዌስት ን ዌስት ቢካምስ ክርስቲያናይዝድ ዊ ቡዲስትስ ሽንቶይስስ ሂንዱ ሆነን ቀረንኛ አሉኝ እነዚህ ሰዎች ታዲያ በምንድን ነው የምንደርሳቸው ሂዳ ብትል ቡድሃውም ተኣምር ያደርጋል ከእሱ የበለጠ ተኣምራት ናም ያስፈልገው እንዲም ጃፓንማ ማ እንዳትመጣ ያሉኝ አንዱ ነጥብ ምን ነበረች ክራይተሪያዎች ውጥ ሀአራት ነጥብ ነበሩ እንዳትመጣ ካሉኝ ነገር ውስጥ መንፈስ ቅዱስ በእጅ ይሰራል ወይ መንፈስ ቅዱስ ማይሰራ ከሆነ እንዳትመጣ ምክንያቱም አንተ ምራስህ ተሳቆርጣ ትመለሳለህ አሉኝ ይሰራል ምትል ከሆነ ደግሞ ቪዲዮ ላክልን አሉ ቪችስ ነበረ በቪችስ ላኩላቸው እግዚአብሔርማ አላሳፈረኝ እግዚአብሔር ስሙ ለዘላለም እና ኦሳካ በነበረን ፕሮግራም ሁለት መቶ ጃፓናውያን በአንድ ጊዜ ብለው የመጡት አጋንን ሲወጣ ስላዩ ብቻ ነው ገብታችኋል እንጂ ዝም በለ ማነው ዝም በለ ፍልስፍና ፊሎሶፊ እኮ ቀላሎችም አይደሉም እነሱም ስለዚህ ዓለምን ለማሸነፍ ዲያብሎስን ለማሸነፍ የዲያብሎስን ስራ ሊያፈርስ በስጋ በተገለጠው በናዝረቱ በኢየሱስ ክርስቶስ ያውስም እለምናቸኋል ወንድሞቼ በህይወታችን ውስጥ ጸጋዊ ገለጽና የዲያብሎስን ስራ ወና እናድርግ ከዛ በኋላ አቤቱ አባት ሆይ የሰጣኝን ስራ በምድር ላይ ፈጽሜ አከበርሁ ብለን በፊቱ ለመቆም እንችላለን አለበለዚ ሚድሊስት ብነግራችሁ እኔ እነ ኪዌት አቃቸዋለሁ ንባህረን አቃለሁ ንቃጣር አቃለሁ አሜረት አቃለ እነ ኦማና ሁሉ አቃቸዋለሁ እዛም ኮ ቃል በተናገር ቃል ይናገረሃል መልሰው ግን ቱዌርሳፕራ አንድ ጊዜ አለን የሚባል አሌን የሚባል ቦታ ሄድንና ከዛ በኋላ እምረት ውስጥ ነው አንድ ነው ኦኬ ከዛ በኋላ ኤልያስ ከሚባል ወንድም ጋር ነው አብረን ነው ከዛ በኋላ እህቱ አለች እዛ ከዛ በኋላ አረቦቹ ምን አሉ አንድ ደግሞ እዚህ አለኮ የታመመ ሰው ጸልዩለት አሉ እዩ ማለት እንደ እብድ ነገር ፍዝዝዝ ብሏል በቃ ከዛ በኋላ ወዲያው ነቃ ሰው ይው ከዛ በኋላ አረቦችም እንዳሉ ታውቃላችሁ ውስጥ ያለው ውቃቤ ከዚህኛው ውቃቤ ይበልጣል አሉ በእነሱ አነጋገር ማለት ነው ከዛ በኋላ ስንላቸው ከዛ በኋላማ ምን እጅ መስጠትና አላቸው አማራጭ እጅ ነ ብዙ መናገርም አያስፈልግም ብዙ መናገርም አያስፈልግም በእነሱ መካከል ገብታቸ አለባለ ይሄ ለሚናገሩ ዲስካሬጅ እያረግኩኝ አይደለም ግን የመንፈስ ቅዱስ ኃይል ዋና አስፈላጊ ነው ዋና አስፈላጊ ነው ኢንዶነዥያ ብትሄዱ ሁለት መቶ ሚሊዮን እስላም ባለበት በምን አርገ ትወጣለ በምን አርገ ትወጣለ መንፈስ ቅዱስ ከሌለ የራሳችን ብቻ ያለንበት አካባቢ ብቻ ወይም ደግሞ የራሳችን ህብረት ሰው ብቻ እንመልከት ሌሎችንም ሰፋ አድርገን እንመልከት እግዚአብሔር አምላክ እዚህ ምድር ያስመጣን ባይዘ ወይ እንግሊኛም እንድንችል ነው እንግሊኛ ችለን ከዛ በኋላ ሌሎችንም መድረስ እንድንችል ነው ግን ለመድረስ እነሱን ለመድረስ ግን መጀመሪያ ደጅ ያስፈልጋል ደጅ ደግሞ አንደኛ ከፋች ደግሞ የመንፈስ ቅዱስ ኃይል በር ይከፍትልናል። ባይዘወይ ዩ ፈውስ ሰዎችን ወደ ጌታ ያመጣል በጌታ ቤት የሚያጸናቸው ግን ፈውስ ሳይሆን የእግዚአብሔር ቃል ማስተማር ነው አሁን ለምሳሌ ብዙ ሰዎች አጋን ሊወጣላቸው ይችላል ግን ካላስተማር ናቸው ግን ስለ መንፈሳዊ ውጊያ ካላስተማር ናቸው ስለ መጽናት ካላስተማር ናቸው ግን የባሰ ሰባት የባሱ መናፍስቶች እነሱ ገብተው ስምንተኛ የድሮ ሆኖ ስምንት መናፍስት ማለት ነው ከስራቸው ደግሞ አጋንንት አሉባቸው ለዛ መዳረግ ነው ሰዎችን ስለዚህ ማስተማሩ እጅግ በጣም መልካምና አስፈላጊ ነገር ነው እና መጸለዩ ግን ሰዎች ወደ ጌታ ያመጣቸዋል ከመጡ በኋላ ግን የሚያጸናቸው ግን ቃሉ ማስተማራችን ነው ዛሷይ ባላንስ ሁለቱም ያስፈልገን የመንፈስ ቅዱስ ሀይል የሚያስፈልገናል ቃሉ ያስፈልገናል ያኛው ያመጣቸዋል ያኛው ደግሞ ይተክላቸዋል አይ እኔ መትከል ብቻ ነው ምናምን ምናምን ምንል ከሆነ ደግሞ ይደረጋል ዶክተር ገብሩ በጣም ነው ደስ ያለኝ ወገኖች ሰላምታ እያቀረቡልህ ነው ያሉት ካረር ምሎንጌል እና ፓስተር አንዱ በኦንላይን ከሚያገለግሉ ወገኖች እንደዚሁ እና አለቃ ገብርሃና መሰለኝ እና ብዙ ወገኖች ሰላምታ እያቀረቡልን ያሉት ጌታ ኢየሱስ ይባርክህ እያሉ ነው ወንድማችን ሚሴጁ አይዶኖ አገኘው እንደሆነ አላቅም ኢዮብ ካሳም እንደዚሁ አንድ እሱ ያላትን ያለውን ነገር ላንብብና እንጨርሳለን የእግዚአብሔርን ነገር እየመረጥን ወይንም ከፍርሃት የተነሳ እየለየን መፈለግ መጽሐፍ ቅዱሳዊ አይመስለኝም እግዚአብሔርን ደግሞ የእግዚአብሔርን ስጦታ በሙላት መፈለግ አለብን የምንፈልግበትን ምክንያት እንወቅ ነው ያው ሚሴጁ እያለፈ ስለሚመጣ ነው ዘመንህ ይባረክ ብለው በብዙ ባርከውሃል ጌታ ኢየሱስ ክርስቶስ ይባርክ በብዙ በብዙ የተጠቀምንብህ ወንድማችን በደንብ ነው ሪስፔክት ያለ ይላንተ እንግዲህ ከዚህ በኋላ ማብረን እግዚአብሔርን ስራ እንሰራለን ጌታ ኢየሱስ ክርስቶስ ይባርካችሁ ወንድማችን ዘመንህ ቤተሰብህ ልጆችህ የተባረኩ ይሆኑ ወገኖች ሁላችሁ እግዚአብሔር ለዘላለም ይባርካችሁ ፓስተሮች አሉ በጣም የማከብራቸው ፓስተሮች እየተከታተሉ ያሉ መልካም ነገር ከኛ ከተገኘ እንግዲህ ምን እንላለን ብዬ ነው መዘጋው እግዚአብሔር ይባርካችሁ ሰላም ሁኑ ጌታ ከእናንተ ጋር ይሆን ይህንን መዝሙር እየሰማን የእህታችንን ዝማሬ እንጨርሳለን እግዚአብሔር ይባርካችሁ